መጽሐፍ ቅዱስ ብቻ የሚል ነገር ላይ ትንሽዬ ነገር ስንል እንትን ብሎ ነበረ። አንድ ኤሌል የሚባል ልጅ መቶ ትንሽ ተቃውሞ ነበር ካለ ወይ እሱም እንዲሰማ የተወሰነች ሀሳብ ስጡበትና ከኃጢአት ጋር በተገናኘ ትንሽ ነገር ብናወራ ደስ ይለኛል። እና ይህ አሁን ይህ ማለት ኃጢአት ኖርማል የማድረግ ጉዳይ እና ሰው በኃጢአት አብሮ የማይሳተፍ ከሆነ ያንን ሰው መሳደብ በዛ ደረጃ በሐዋርያት ዘመን ስላለ በሐዋርያት ዘመን ያ ነገር አሁንም አሁን እዛ በተለይ ወደዚህ አሁን እንዳልኳቸው ወደ አሜሪካ ነገር ምናምን ከዛ ነው ሰው ይነገረኝ እና በጣም አደገኛ የሆነ ጊዜ ላይ እንደተደረሰ ምናምን እያወሩ ነበረ እና ሰው እዛ ላይ ትንሽ ነገር ብንል በጣም ደስ ይለኛል። አፍተር ኦል ክርስትና ህይወትም ስለሆነ ከህይወት አንጻር ትንሽ ነገር እንላለን። ከለስ ስለማድረግ ግን ስለ መጽሐፍ ቅዱስ ብቻ መጽሐፍ ቅዱስ ብቻ የሚለውን ትምህርት ለምን እንደማትቀበሉ አንድ ሀሳብ ብቻ ስጡንና ከዛን ወደዛ ደግሞ አልፈን ደግሞ ትንሽ ነገር እንላለን። መጽሐፍ ቅዱስ ብቻ የሚለውን ትምህርት ለምን አትቀበልም? ከልደት ልጀምር። መጀመሪያ የገባው እሱ ስለሆነ ታላቅም ነው። ብቻሽን ነሽ ወይስ ከሰው ጋር ነሽ? አይ ዞር እያወራ ነው። እኔ ብቻ ወደ መጽሐፉ ነው ያየሁት። ናይስ። አይ እኔ ኦኬ፣ እሱኛው ወደ ሸልፍ ወደዛ ነው ለካ። በአንደኛው ሳይድ የመጽሐፍ መደርደሪያ አለ፣ በአንደኛው ሳይድ አልጋ አለ። እና ወደ የትኛው እንደዞርክ ግራ ስለገባኝ ነው። አረ ስቀልር ነው ማኒ። መጽሐፉ አልጋ ጋ ነበረ። ስቀልር ነው ስቀልር ነው እንዲያረበ አላመረረም። መቤቲ ምን መቸሽ ልደት መቀጠል ትችላለህ እንደሚባል ኦኬ። በእርግጥ ይሄ ርዕስ አዲስ አይደለም። አብዛኛው ጊዜ በዚህ ዙሪያ ላይ ሀሳብ ተነሱበታል ምናምን፣ ውይይትም ነበረ ካስታወስክ ከአማን ጋር መጽሐፍ ቅዱስ ብቻ የሚለው ትምህርት። እኛ እንደ ክርስቲያን ይህንን ትምህርት ከስር መሰረቱ የምንቃወምበት በመጀመሪያ ደረጃ ምንድን ሐዋርያዊ ትምህርት ስላልሆነ ትምህርቱ በራሱ ሐዋርያዊ ትምህርት ስላልሆነ፣ ግን ሀሳቡ ሲታይ መጽሐፍ ቅዱስ ብቻ የሚለው የሆነ ለመጽሐፍ ቅዱስ ወግኖ የቆመ አይመስልም? ለመጽሐፍ ቅዱስ ወግኖ የቆመ መቶ ዓመት በኋላ የመጡት እነ ማርቲን ሉተር ናቸው። በቃ ልክ ሁሉም ነገር ማለት በጽሁፍ የተሰጠንን ነገር ብቻ ነው የምንቀበለው፣ ሉዓላዊ ስልጣን ያለው መጽሐፍ ቅዱስ ነው፣ ቤተክርስቲያን የሚባል ወይም ደግሞ ሐዋርያዊ ትራዲሽን አንቀበልም ነው ባቸው። መጽሐፍ ቅዱስ ብቻ የሚለው ትምህርት በመጀመሪያ ደረጃ ከምን ይለያል? አንድ፣ ከቤተክርስቲያን ይለያል። ሁለት ደግሞ ምን ከምን ይለየናል? ከእውነተኛ ሐዋርያዊ ሰንሰለት ወይም አፖስቶሊክ ሰክሴሽን ከምንለው ያወጣናል። ሶስት፣ ሐዋርያዊ እምነት እንዳይኖረን ያደርጋል። ሐዋርያዊ እምነት እንዳይሆን ያደርገናል። ሌላኛው ደግሞ አፖስቶሊክ ትራዲሽን የሐዋርያት ትውፊት የቅዱሳን ህብረት እንዳይኖረን ያደርጋል። ባይዚህ መጽሐፍ ቅዱስ ብቻ የሚለው ትምህርት ለምሳሌ መጽሐፍ ቅዱስ ብቻ የሚለው ትምህርት የተጻፈውን ብቻ ብለው የሚያምኑ ወገኖቻችን ነው የሚያነሱት። እና ከዚህ አንጻር እውን ሐዋርያት ደግሞ ትምህርታቸው የተላለፈው በቃል በጽሁፍ ብቻ ነው ወይስ ደግሞ በሌላም መንገድ ተላልፏል? በጽሁፍም በቃልም ትምህርታቸው ተላልፏል ሐዋርያት። እና ደግሞ ጌታ ለየትኛውም ሐዋርያት የትኛውንም የአዲስ ኪዳን ጽሁፍ ጽፎ ወደ ህዝቡ እንዲገባ አላደረገም። ኢቨን ክርስቶስ እንኳን ሐዋርያትን ሲልካቸው ወደ ዓለም ሂዱ ወንጌልን ምን በሉ ነው ስበኩ ነው። ጌታ ግን አስቀድሞ ግን ቤተክርስቲያን ምን ብሏታል? መስርቷታል። ጌታ ከዚህ ዓለም ከመሄዱ በፊት ከማድረጉ በፊት ለጴጥሮስ እንደነገረው ማቴዎስ 16:13 ላይ ከዛ ቤተክርስቲያንን ሰራ። ታላቁ ሊቀ ካህን ራሱ ክርስቶስ ቤተክርስቲያንን መሰረተ። ቤተክርስቲያንን ከመሰረተ በኋላ እሱ በመሰረታት ቤተክርስቲያን ላይ አጽናኙን መንፈስ ቅዱስ አፈሰሰ። እዛች ቤተክርስቲያን ላይ ሐዋርያ ክርስቶስ የመሰረታት ቤተክርስቲያን ላይ መንፈስ ቅዱስ ላከ። ስለዚህ መንፈስ ቅዱስ ለሐዋርያት ወረደ። በምን? በቤተክርስቲያን በኩል ያ በዛ ህብረት በኩል ማለት ነው። ስለዚህ እነዚያ ያንን መንፈስ ከተቀበሉ በኋላ ወደ ዓለም ሄዱ፣ ስብከታቸውን ጀመሩ። ስለዚህ ከመጽሐፍ ቅዱሱ ኢቨን ከአዲስ ኪዳን ከየትኛውን መጽሐፍ በፊት ቀድማ ያለችው ማናት? ቤተክርስቲያን ናት። ቀድማ ኤግዚስት ያደረገችው የአዲስ ኪዳኗ ቤተክርስቲያን ናት። ስለዚህ የአዲስ ኪዳኗ ቤተክርስቲያን ምንድን ነበር ትራዲሽኗ ነው ባቸው እንዴ? እስኪ የሚያስበው በአንደኛውና በሁለተኛው ክፍለ ዘመን ያሉ ክርስቲያኖች መጽሐፍ ቅዱስ እጃቸው ላይ አልነበረም ማለት ተሰብስቦ አሉ መልእክታት በየ ቤተክርስቲያናቱ የሚነበቡ ግን እጃችን ላይ እንዳለው አልነበረም። እና እንዴት ነው ታዲያ ክርስትናቸውን ያገኙት? እንዴት ነው ይህንን ክርስትናቸውን ያገኙት? ለምሳሌ እንደዚህ እንደውም ቅዱስ ራኔስ ባይጽፉስ ኖሮ ይላል ባይጽፉት ኖሮስ ሐዋርያቶቹ ባይጽፉት ኖሮስ ጻፉት የሚል መልእክት አልተሰጣቸውም። የትኛውን መልእክት ጻፉ አልተባሉ። ባይጽፉ ኖሮ ነው የተጻፈ ነገር እጃችን ላይ ባይኖር ኖሮ እኛ እንዴት ነበር ክርስትናችን የምናገኘው? ለዚህ ነው የሐዋርያ ትራዲሽን ያስፈልገናል። የሐዋርያ ትራዲሽን ኢራኒየስ ቡክ 1 ቻፕተር 21 ቨርስ ላይ ይህን ይናገራል።
ማለት የተጻፈ ነገር ባይኖረን ራሱ እስኪ ሐዋር አንዱም ሐዋር ጽፎልን ባያልፍ ኖሮኛ ምንድን ነበር ምን ሆኖ እንደው ቀለም ምናምን ሳይኖራቸው ዝም ብሎ ባይጻፍ ኖሮ ምን ተሆኑ ነበር? ክርስትናችን ሊቋረጥ ነው? አይቋረጥ። ለምን? ቤተክርስቲያን ስላለች ቤተክርስቲያን በኩል ትምህርታችንን ተቀበልን አለ። ስለዚህ በቃል የተላለፈ ትምህርት አለ፣ በጽሁፍ የተላለፈ ትምህርት አለ። ጳውሎስ እንደተናገረው ማለት ነው፣ ተሰሎንቄ 2:15 ላይ እንደተናገረ። ስለዚህ በቃላችንም ሆነ በምን በመልእክታችንን ያስተምራችሁ ነገር ያዙ አለ። ሌላኛው ጳውሎስ አንደኛ ቆሮንቶስ 11:20 ጀምሮ ይህን እኔ የምሰጣችሁን ከጌታ ተቀብያለሁ ይላል። በዚያን ምሽት ጌታ ለሐዋርያቱ ብሎ ይናገርና ይህን እኔ ከጌታ ተቀብያለሁ አለ ጳውሎስ። ጳውሎስ እንዴት ነው ከጌታ የተቀበለው? አልነበረም። ግን ያንን ከጌታ የተቀበለው በጽሁፍም አይደለም፣ በሐዋርያቱ በኩል የመጣው ራሱ ክርስቶስ ለጳውሎስ ልክ ለሐዋርያቱ የነገረውን ያደረገውን ለጳውሎስ ደግሞ ያን ነገር አድርጎታል። ከጌታ የተቀበልኩት እኔ ለእናንተ ሰጣቸዋል። ይሄ ነው ሐዋርያዊ ትራዲሽን። መጽሐፍ ቅዱስ ብቻ የሚለውስ ከጌታ የተቀበልኩት የምትለው ምንም አይነት ነገር የለም። እንትና እንዳስተማሩ የምትናገረው ነገር የለም። ሐዋርያዊ ክህነት የለም። ሐዋርያዊ ክህነት ከሌለ ሐዋርያዊ ሰንሰለት የለ። ሐዋርያዊ ሰንሰለት ከሌለ ሚስጥራትን መፈጸማት ሚስጥራትን መፈጸም ካልቻል ድነት የለም። ሰው መጽሐፍ ቅዱስን ብቻ አንብቦ ክርስቶስን ሊያገኙ አይችልም። ሚርሊ ክርስቶስን አግኝቶት ከዛ ሚስጥራትን ሊያገኝ ይችላል ከመጽሐፉ። ጥምቀትን ስለ ጥምቀት ገባው፣ ለመጠመቅ ምን ያስፈልገዋል? ቤተክርስቲያን ታስፈልጋለች። እሺ፣ ስለ ቅዱስ ቁርባን ገባው፣ ስጋው ደግሞ ለመቀበል ቤተክርስቲያን ታስፈልጋለች። ይህንን ለማግኘት ደግሞ የእውነት በቤተክርስቲያን በኩል ያለፈውን ሐዋርያዊ ሰንሰለቱን የጠበቀውን እምነት ማግኘት መቻል አለበት። ስለዚህ ጌታ እንደተናገረ ቤተክርስቲያን የመሰረታት እና ጨርሻል ለወጣም ስለሆነ ነው። አክቹሊ ለዛ ለወጣም ስለሆነ ነው። እና ጠቅለል ሳደርገው ሐዋርያ መጽሐፍ ቅዱስ ብቻ የሚለው ትምህርት በሐዋርያት አይታወቅም፣ ከሐዋርያት በኋላ በተነሱ አባቶች አይታወቅም። እንደዚህ አይነት እምነት አልነበራቸውም አባቶቻችን። አባቶቻችን አንዱ ከአንዱ እየተቀበሉ እየተቀባበሉ ነው እዚህ ያደረሱት። እና ደግሞ መጽሐፍ ቅዱስ ብቻ የሚሉ ፕሮቴስታንቶች በራሳቸው መጽሐፍ ቅዱስ ብቻ ለማለት ይህንን ስልጣናዊ መጽሐፍ በራሱ ኬታ መጡት? እነሱ የያዙትን ስልጣናዊ መጽሐፍ በራሱ ኬታ መጡት? እንደዛ ለማለታቸው በራሱ ይህን ስልጣናዊ ኬት ተቀበሉት? ማንም አልሰጣቸውም። ምክንያቱም መጽሐፍ ቅዱስ የሰጠችው ቤተክርስቲያን ናት። መጽሐፍቶችም የተጻፉት ለቤተክርስቲያን ናቸው። እያንዳንዱ አዲስ ኪዳን መጽሐፍ የተጻፈው ለማን? ለቤተክርስቲያን የተጻፈው። ስለዚህ ቤተክርስቲያን ናት ይብን መጽሐፍ ቅዱስ ነው የሰጠች። ስለዚህ ቤተክርስቲያን አለች፣ ከዛ በኋላ መጽሐፍ ቅዱስ አለ። መጽሐፍ ቅዱስን ራሱ ይብን የተቀበልነው በትራዲሽን በትውፊት ነው የተቀበልነው እኮ አይደል? መጽሐፍ ቅዱስ የተቀበልነው እኮ በትውፊት ነው። ይሄ ነው ተብለን ስለተሰጠን የተቀበልነው እንጂ እኮ መጽሐፉ ራሱ እኔ ነኝ 80 ያህሉ እኔ ነኝ 66 ብሎ መጥቶ ሳይሆን በትውፊት ነው የተቀበል። ምክንያቱም በሰዓቱ ከነበሩት ከሌሎቹ ተለይቶ ለእኛ የተሰጠን በትውፊት ነው። ስለዚህ ትውፊትን መጣል ከቤተክርስቲያን መለየት ነው ባቸው፣ ከሐዋርያት ህብረት መለየት ነው። ኦኬ፣ መልካም ምሽት ይሁንላችሁ። ማለት ምን ማለት ብቻ አይሆን ብዙ መቆየት አልችልም። ነዛ ነው አይሆንም። ውጣ ስንል የምትወጣው ቁጭ በል እዚህ ቤት እንደዛ ነው። በእንትኑ ቁጭ በል የተወሰነና ትወጣለህ። እሺ፣ ቪዲዮ አብሩ እንጂ ምንድን ነው የምትዘጉት? በቅዱስ ሚካኤል እነዚህ ሰዎች ምንድን ነው? አብሩት፣ አብሩት። ዮባ እሺ፣ አሁን እንግዲህ ልደት አንድ ተብለ የዘረዘርከው በጣም ብዙ ነው። አንዳንድ እየተቀባበልን ይሄዳል ብዬ ነበረ። እሺ ያው ልደት በጣም ብዙ ሀሳቦችን ያነሳው፣ አንደኛ ራሱ ሐዋርያ ትምህርት ካለመሆኑ የተነሳ ያነሳው አንዱ እዮ ባለ አደለ። ወደ አንተ እመጣለሁ። አለ እሺ። እና ይህንን ፊትን አትፈርበት እባክህን፣ አሳየ ወንድማችን። እሺ ቶሎ ብላ ናው። እንደዚህ ነው እንጂ እያየን እናወራ ሰው ልደት ያነሳቸው ሀሳቦች አንድ ሀሳብ አይደለም ያነሳው፣ አንድ ነው ያልኩት እኔ አክቹዋሊ። ግን አንድ ሳይሆን አንደኛ ምንን አነሳ? ራሱ ሐዋርያዊ አለመሆኑ ትምህርቱ ራሱ በቃ መጽሐፍ ቅዱስ ብቻ የሚለው ትምህርት ሐዋርያዊ ካልሆነ ከራሱ ከሐዋርያት ይህን ትምህርት ካልተቀበል ነው ለምን እቀበለዋለሁ ነው የመጀመሪያው። መጽሐፍ ቅዱስ ብቻ የሚለውን ትምህርት የማይቀበልበት ምክንያት እንግዲህ ልደት ምንድን ነው? እኔ መጽሐፍ ቅዱስ ብቻ የሚለውን ትምህርት ከራሳቸው ከሐዋርያት ካልተቀበልኩ ለምንድን ነው ማምነው? እንዳምን ማን ያስገድደኛል ነው። በቃ እነሱ ካላስተማሩኝ መጽሐፍ ቅዱስ ብቻ ብሎ አልቀበልም ነው። በጣም ትክክል፣ በጣም ደስ የሚል ትልቅ አርጊመንት ነው። በቃ እነሱ ካላስተማሩኝ እኔም አልቀበልም። አይተዋል፣ ጌታ ኢየሱስ መጽሐፍ ቅዱስ ብቻ የሚል ትምህርት ካላስተማረ፣ ሐዋርያቱ መጽሐፍ ቅዱስ ብቻ የሚል ትምህርት ካላስተማሩ የማንን ትምህርት ነው ታዲያ? ያስገው መጽሐፍ ቅዱስ ላይ የሌለ መጽሐፍ ቅዱስ እንደዛ ብሎ ካላስተማረ መጽሐፍ ቅዱስ ብቻ እያልክ ግን የተቀበልኩ ግን ከመጽሐፍ ቅዱስ አይደለም ከሌላ ነው። መጽሐፍ ቅዱስ ብቻ የሚል ትምህርትን ከመጽሐፍ ቅዱስ ውጭ ነው የተቀበልከው ነው። ይሄ በራሱ አብሰርድ ያደርገዋል። ሌላ ከቤተ ክርስቲያን አንጻር አንስቶ ማሳይቶናል።
ሲቀጥል ቤተ ማነው መጽሐፍ ቅዱስ ራሱ መጽሐፍ ቅዱስ እንደሆነ በምን ልናቀም እንችላለን? አያስኬድም፣ ሎጂካሊ የሚያስኬድ አለ ማለት መጽሐፍ ቅዱስ ለምሳሌ ይሄ እንደሆነ በምን አወቃችሁ? በምን ይታወቃል? በምንም አይታወቅም አይደል? እንዳለው እንግዲህ መጽሐፍ ቅዱስ ራሱ እኔ 66 ነኝ ብሎ አልመጣም። ኦፍኮርስ ወይም 73 ነኝ ወይ 76 ነኝ ወይ 81 ነኝ ብሎ አልመጣም። አልመጣም፣ መጽሐፉ አልመጣም። ስለዚህ የሚታወቀው በቸርች ውስጥ እስከሆነ ድረስ ብቻ ነው። በቸርች ውስጥ እስከሆነ ድረስ ከሆነ መጽሐፍ ቅዱስ ብቻ የሚል ነገር የለም ነው። ኦኬ፣ መጽሐፍ ቅዱስ በራሱ ራሱን ለራሱ ብቻውን ምስክር ሆኖ መቆም ስለማይችል፣ ኦኬ፣ መጽሐፍ ቅዱስ በራሱ ብቻውን ለራሱ ምስክር ሆኖ መቆም አይችልም። አይችልም ስንል ይሄ አሁን አቅም የለውም አይደለም፣ ግን ምስክርነት ያስፈልገዋል። መጽሐፍ ቅዱሱ የመጽሐፍ ቅዱስ ምንጩ እግዚአብሔር ነው፣ ቤተክርስቲያን አይደለችም። ቤተክርስቲያን የመጽሐፍ ቅዱስ ምንጭ አይደለችም። ቤተክርስቲያን የመጽሐፍ ቅዱስ ምንጭ አይደለችም። የመጽሐፍ ቅዱሱ ምንጭ እግዚአብሔር ነው። ግን ይህንን መጽሐፍ ቅዱስን ግን አዎ መጽሐፍ ቅዱስ ነው ብላ ግን የምትነግረን ግን ቤተክርስቲያን ነች። ልክ ትክክለኛው ትምህርት ከስተተኛው ትምህርት ትክክለኛው ይሄ ነው ስተቱ ይሄ ነው ብላ እንደምትናገረው የእግዚአብሔር ቃልንም አዎ ይሄ እግዚአብሔር ቃል ነው ይሄ ግን አይደለም የምትለውም ቸርች ራት ነው ቤተክርስቲያን ናት ነው። ስለዚያ መጽሐፍ ቅዱስ ብቻውን እንደዚህ የቀኑናን ጉዳይ ለምሳሌ አይፈታም፣ አይፈታም። የቀኑናን ጉዳይ የዚህ ነው ያለው 66 ነው 70 የሚለው አይፈታም፣ አይፈታም። መጽሐፍ ቅዱስ ራሱን ብቻውን ማለት ነው። ሌላው መጽሐፍ ቅዱስ ብቻ የሚለው ስለ ድህነት ሊነግረን ይችላል፣ ግን በራሱ ግን ለምሳሌ ስለ ድህነት ሲናገር ሚስጥራትን መካፈል እንዳለብን ሊናገር ይችላል አለን። እንግዲህ ልደት አንድ ተብሎ ብዙ ስለተናገረ ያው ጠቅላላ አድርጎ የተናገራቸውን ቢሄ ነው። ጥምቀት ለድህነት ያስፈልጋል ይለናል አለ። ከዛ በኋላ ግን ኦኬ ጥምቀት ለድህነት ያስፈልጋል ይላል መጽሐፍ ቅዱስ፣ ግን ያጠምቃል አያጠምቅም? መጽሐፍ ቅዱስ አያጠምቅም ራሱ መጡ። ስለዛ የሚያጠምቅ የምታጠምቅ የእርሻ ናት። ስለዛ ለመዳን ጥምቀት እንደሚያስፈልግ ይነግርሃል፣ ግን እሱ ራሱ ግን መጥቶ ለድህነት የሚያስፈልግህን ጥምቀት ሰጥቶ በራሱ እንደዚሁ አያድንም። ስለዛ እንድትድን ቸርች ታስፈልጋለች። ስለዛ ለድህነት ጉዳይ እንኳን መጽሐፍ ቅዱስ ብቻውን እንደዚሁ በቃ በቂ ነው። ሌላ ነገር ምንም አያስፈልጋችሁም። አንተና ባይብል ብቻ የሚባል ነገር የለም የለም ማለት ነው። ምክንያቱም መጽሐፍ ቅዱስ አያጠምቅህም፣ ቤተክርስቲያናት የምታጠምቅ የሚል ነገር ስለተናገረ እና በዚህ ያሉ ሌሎችን ሀሳቦችን አስቀምጧል። እሺ ኢዮባ ከቻልክ አንተ አንድ ምንድን ነው መጽሐፍ ቅዱስ ብቻ የሚለውን ትምህርት የማትቀበልበትን ምክንያት አንድ ሀሳብ አንስተ ከፈለግ ሁለትም ሶስትም አድርጎ አያገባኝም። እኔ ያው ስጠይቅ አንድ ነው የምለው። ቀጥል። ያው በእርግጥ ትናንትና ብዙ ነገሮች ተነስተዋል፣ ብዙ ነገሮችን አንስተ አብራርታል በዚህ ትምህርት ላይ እና እንደ አጋጣሚ ቅድምም እኔ ከፍቼ ከእሱ ጋር በተያያዘ የተወሰነ አውርቼ ነበረ። በዋነኝነት ያው ሌሎች ስለተነሱ ከቤተ ክርስቲያን ስለሚለየኝ ነው እኔ ይህንን ትምህርት ማልቀበለው። ከህብረቱ ይለየኛል፣ ብቸኛ አማኝ ያደርገኛል፣ ወይንም ደግሞ የትምህርቱ ብቸኛ ምንጭ ያደርገኛል። ለምሳሌ አንድን ትምህርት ብናነሳ መጽሐፍ ቅዱስ ብቻ ያለውን ሰው ይዘን ሌላ መጽሐፍ ቅዱስ ብቻ ካለው ሰው ጋር ብናነጻጽረው ሁለቱም የየራሳቸውን ትምህርት ይዘዋል። ሁለቱም የራሳቸው ለምሳሌ አንድን መካነ ኢየሱስ እና ወይም ሉትራን አንድን ደግሞ ካልቪኒስት አብረን አቁመን አንድ ጥቅስ ብንጠቅስላቸው ሁለቱም የተለያየ ትርጉም ይሰጣሉ። ሁለቱም መንፈስ ቅዱስ ገለጠልኝ ይላሉ። ሁለቱም መጽሐፍ ቅዱስን ተረድቼዋለሁ እኔን ክርስቲያን ይላሉ። ሁለቱም ግን የተለያየን ትርጉም ይሰጣሉ። ስለዚህ ሁለቱም ከቤተ ክርስቲያን የተነጠሉ ናቸው ማለት ነው። ምክንያቱም እኔ ብቻ ስለሚሉ አልፈው ሄደው ሐዋርያትን መጥቀስ አይችሉም። ከሐዋርያት በኋላ የተነሱ ሐዋርያን አበውን መጥቀስ አይችሉም። ከዚህ የተነሳ ግለኛ ያደርጋል። መጽሐፍ ቅዱስ ብቻ የሚለው ሀሳብ ሰዎችን ግለኛ እኔ ብቻ ወይም ደግሞ እኔ ብቻ ነው የተረዳሁት እንዲሉ ያደርጋቸዋል። ከዚህ የተነሳ ከሐዋርያቱ ይለያቸዋል ወይም ይለያል ማለት ነው። ከዚህ የተነሳ አልቀበለውም። እንዲሰመርበትም የሚያስፈልገው ትላንትም አኬ ሲያነሳው የነበረው እንደው መጽሐፍ ቅዱስ ብቻ የሚለው ሀሳብ በቤተክርስቲያን ውስጥ ተቀባይነት የሌለው ሌሎች መጽሐፍቶች ስላሉ አድርጎ መውሰድ በራሱ ተገቢ አይደለም። ምክንያቱም ከሌሎች መጽሐፍት አንጻር አይደለም መጽሐፍ ቅዱስ ብቻ የሚለው ማንቀበለው። እንደተባለው ከሐዋርያቱ ዘመን ጀምሮ የሌለ ትምህርት ነው። ሲቀጥል ግን መጽሐፍቶቹ ለምሳሌ በቤተክርስቲያን ያሉ መጽሐፍቶች አሉ፣ ከበፊትም ጀምሮ የነበሩ ማለት ነው። ይሄ ትምህርት ከመነሳቱ በፊት ከሉተር መነሳትም በፊት መጽሐፍቶች አሉ በቤተክርስቲያን ውስጥ፣ ከዛም በኋላ መጽሐፍቶች አሉ። እንግዳው ትምህርት መጽሐፍ ቅዱስ ብቻ የሚለው ነው። እኛ እሱን አንቀበልም ስንል እንግዳ እንደመሆኑ ከሐዋርያት ትምህርት ከመለየቱ አንጻር ይለያል። ግለኛ ነው የሚያደርገው ቅድም እንዳልኩት እና ከሐዋርያቱ ጋር ያለኝን ግንኙነት ይበጥስብኛል። ስለሚበጥሰው አልቀበለው። ሌሎች መጽሐፍቶችን ከመቀበል አንጻርም ደግሞ አይደለም እሱን አልቀበልም የምለው።
ሌሎቹ መጻሕፍት ኖሩም አልኖሩም መጽሐፍ ቅዱስ ብቻ የሚለው እንደው ሌሎቹ መጻሕፍት አንቀበልም ብንል ራሱ ወይም የሉም ቢባል ያው ብዙ ጊዜ ገድላትና ድርሳናቶች ናቸው የሚነሱት እነሱ እንኳን የሉም ቢባል ባይኖሩ እንኳን መጽሐፍ ቅዱስ ብቻ የሚለውን ትምህርት አንቀበልም ይሄው እነሱ ባይኖሩ እንኳን አንቀበልም ለምን ሲባል መሰረታዊ የሆነውን የክርስትናን ትምህርት ያናጋዋል ነገረ ክርስቶስን ትምህርተ ሥላሴ ሚስጥራትን ትንሣኤ ሙታን ሁሉን ዶግማ ለምናምናቸው ነገሮች ሁሉ ይነካል። ለምን ሲባል እኛ ዶግማችን መጽሐፍ የሚነሳው ምንጩ መጽሐፍ ቅዱስና ቅዱስ ትውፊት ነው። መጽሐፍ ቅዱስ ብቻ የሚለው ደግሞ ከቅዱስ ትውፊት የተነጠለ ነው። ከመጽሐፍ ቅዱስ አረዳድም የተነጠለ ከዚህ የተነሳ አንቀበልም። ቅድም የተናገርኳት አንድ ምሳሌ አለች፣ እሷን ተናግሬ ልጨርስ። ለምሳሌ ፕሮቴስታንቱን እኔ ማም ነው በእኔ ማስበው ማለት ነው እንትን አለ ማር አለ ማሩ ደግሞ ያለበት እቃ አለ። ፕሮቴስታንቶች ጋር ማሩ ያለበት እቃው ሲሆን ያለው ክርስቲያኖች ጋር ማሩ ከነ እቃው ነው ያለው። ምን ማለት ነው? ለምሳሌ እቃውን ተሸክመውታል፣ ልክ መጽሐፉን ተሸክመውታል ማለት ነው። መጽሐፍ ቅዱስን ይዘውታል። ኦሊጂሰሱም ይዞታል፣ ጆቫውም ይዞታል፣ ሙስሊሙም ይዞታል መጽሐፍ ቅዱሱን የያዙት ግን ምኖች ናቸው? ክርስቲያኖች ናቸው። እነሱ ጋር ቅዱስ መሆኑ ይቀርና ተራ መጽሐፍ ይሆንባቸዋል። ለምን ሲባል መጽሐፍ ቅዱስን ቅዱስ ያሰኘው የእግዚአብሔር ሐሳብ እንደመኖሩ አይደለ? ሐሳቡን አላገኙትም። እነሱ ሐሳቡን ነጠሉትና ጽሑፉን ያዙ። ከዛ ከእግዚአብሔር ሐሳብ ይልቅ የራሳቸውን ሐሳብ ጨመሩበት። ለምሳሌ ማርቆስ 16ን ብናነሳ አንድ ፕሮቴስታንት ይመጣና ይሄ እኮ ጥምቀት ለድህነት ማለት አይደለም ብሎ ይፈተዋል። ሌላው ፕሮቴስታንት ሲመጣ ደግሞ ጥምቀት ለድህነት ብሎም ይፈተዋል። ስለዚህ ከሁለታችሁ የማን የእግዚአብሔርን ሐሳብ ያገኘ ቢባል ሁለቱም እኔ ይላሉ፣ መንፈስ ቅዱስ ገለጠልኝ ይላሉ። ከዚህ የተነሳ የእግዚአብሔርን ሐሳብ እንደመያዙ የእግዚአብሔር ሐሳብ ከተነጠለ ጽሑፍ ብቻ ነው የሚሆነው። መጽሐፍ ቅዱስ ልንለው አንችልም። ጽሑፍ ብቻ ነው የሚሆነው። በቃ ተራ ጽሑፍ ነው የሚሆነው። የእግዚአብሔርን ሐሳብ ስናገኝ መጽሐፉን ከእግዚአብሔር ሐሳብ ጋር ስለያዝ ነው፣ ትክክለኛው መልእክተኛ ጋር ስላለ የመጽሐፍ ቅዱስ ባለቤትና መጽሐፍ ቅዱስን የተቀበሉ እኛ እንሆናለን። ሐሳቡን ያላገኙት ደግሞ ቅድም እንዳልኳችሁ የማሩን ዕቃ እንደተሸከሙት ይሆናሉ ማለት ነው። ማሩን የሚበሉት ሌሎች ናቸው፣ ዕቃውን የሚሸከሙት ሌሎች ናቸው። ስለዚህ ክርስትና የእግዚአብሔርን ሐሳብ አግኝቶ በእግዚአብሔር መንግስት ውስጥ መኖር ለእኛ ለክርስቲያኖች ነው ያለው። ምክንያቱም ከሐዋርያ ዘመን ጀምሮ የመጣውን የእግዚአብሔርን ሐሳብ ስለተቀበል፣ እነሱ ደግሞ ሐሳቡን ገሸሽ አድርገው ጽሑፉን ስለተቀበሉ ዕቃውን የተሸከሙ ማሩን ያላገኙ ይሆናሉና ጥሪያችን ከማሩ ቅመሱ ነው። እሺ፣ እግዚአብሔር ያክብርልን። በጣም አሪፍ ገለጻ ነበረ። በጣም ደስ ይላል። በጣም ደስ ያለኝ አገላለጽ ነው። መጽሐፍ ቅዱስ ብቻ ሲሉ ቴክስቱን ጽሑፉን ይዙትና ውስጡ ያለውን የእግዚአብሔርን ሐሳብ ግን ትተው የራሳቸውን ሐሳብ ነው የሚሰጡት የራሳቸውን መረዳት እና ስለዛ ውስጡ ያሉን ዋናውን ቅዱስ ያስባሉን መጽሐፉን ቅዱስ ያስባለው የእግዚአብሔር ሐሳብ ሆኖ የእግዚአብሔርን ሐሳብ ሳይዙ ጽሑፋን ብቻ ይዤ እኔ እንደፈለግኩ ልረዳ ብለው ይዘው ራሱ እና መጽሐፍ ቅዱስ ብቻ ይሉናል ማለት ነው። የእግዚአብሔርን ሐሳብ ትተው ጽሑፉን ብቻ ነው የያዙት እና በምንድን የገለጸው ዮባ ማር ይኖራል እና የማር ዕቃ ይኖራል። ማሩ ውስጡ አለ። ስለዚ አሁን የማር ዕቃ እያየ ማር ነው ትላለ። ምክንያቱም ውስጡ የያዘው ማር ነው እና ማሩን ሳይሆን እነሱ ባዶ እቃውን የያዙት፣ ምክንያቱም ውስጡ ያለውን ያንን ዋናውን ነገር ያንን ማሩን ትተውታልና በራሳቸው የማይረባ ነገር ጠቅጥቀውታልና ስለዛ ማሩን አተውታል። እና ያው ከማሩ ቅመሱ ብሏችኋል። እና በጣም ደስ የሚል አገላለጽ፣ በጣም ደስ ወድጅ ያለው የምር በጣም ደስ ይላል። እግዚአብሔር ያክብረልን ሁለታችሁንም፣ ቃሉ ያሰማልን። በጣም ደስ የሚል ነገር ነበር የሰጣችሁን። ሰው እዚህ የኃጢአት ምናምን ጉዳይ ላይ እንቀጥል ወይስ ወደ ምን ርዕስ እንለፍ? አንተ በልታ ጨርስም እንዲ ምኑ ነው በግ ወይ አብዛኛው ጊዜ የእንትኑ ሀሳብ ላይ ሞር እናወራበት። ይሄ አሁን አንተ ላይቭ ቪዲዮ ሰርተበት የመጣበት ፓርት ማለት ነው። እሱ ላይ ማለት የእያንዳንዱንም ህይወት የሚነካ ነገር ስለሆነ አክቹዋሊ በመሰረቱ የሚናገረውንም የሚሰማውንም ህይወት የሚመለከት ነገር ነው። ዞሮ እሱ እንዳለ ሆኖ ግን መጽሐፍ ቅዱስ ብቻ የሚለው ትምህርት ላይ የሚናገረውን የሚሰማውን በደንብ ነው ጠቁምክብኝ ወንድማችን። የምታውቀው ነገር አለ። ስቀልር እውነት ነው
ይህ መጽሐፍ ቅዱስ ብቻ የሚለው እናንተ መጽሐፍ ቅዱስ የማትቀበሉት ገድላትና ድርሳናት ስላሏችሁ ነው፣ እነሱን አስባችሁ ነው። እና አብዛኛው በእኛ ሳይድ ያለውን ክርስቲያን እንኳን መጽሐፍ ቅዱስ ብቻ የሚለውን ትምህርት አድርጊ ሲያደርግ ሰይጣን መች ተፈጠረ የሚል ዳታ መጽሐፍ ቅዱስ ላይ ስለሌለ ከሌላ ቦታዎች ላይ ለማምጣት 66ቱ ሰይጣን መች መፈጠሩን አይናገርም። እነዚህ ነገሮች ስለሌሉት መጽሐፍ ቅዱስ ብቻ የሚለውን ትምህርት እንቃውማለን ምናምን። ለብዙ ጊዜ እንደዚህ አይነት ነገር ነው የሚመስለው፣ ግን መሰረቱ እንደዛ አይደለም። በቃ የምርም ከሐዋርያት የሚለየ ትምህርት እንደሆነ ሰው ሊገባው ይገባል። ቤተክርስቲያን ኮምፕሊትሊ የሚያስወጣ ከድነት ነው ኮምፕሊትሊ የሚያስወጣ ከእያንዳንዱ ሐዋርያዊ ትውፊት፣ ህብረት፣ ህይወት ምናምን ነው ይህ መጽሐፍ ቅዱስ ብቻ የሚለው ትምህርት የሚያስወጣ። ደግ የሚመስል ግን እጅግ በጣም ደማዘረፎን ሄሬቲክስ አይደለም የሚሉት የሁሉም ኃጢአት የሁሉም ምንፍቅናዎች ለፕሮቴስታንት ለሁሉም ምንፍቅና ምንጩ መጽሐፍ ቅዱስ ብቻ እና ለመከፋፈልም ደግሞ ምክንያትም እሱ ነው። ለአብዛኛው ፕሮቴስታንት እዚህ ለመድረሱ ዋነኛ ምክንያቱ መጽሐፍ ቅዱስ ብቻ ማለቱ ነው። ይህ ሁሉ መበታተን እዚህ ያደረሰው ማለት እሱ ራሱ ጣን ሊሰመርበት ይገባል። መጽሐፍ ቅዱስ ብቻ የሚለው ትምህርት ካመጣው ተጽዕኖ አንዱ መከፋፈሉ ይህ እንዳለ ሆነ። ኤንዌስ ደስ ደስ የሚሉ ሀሳቦች ተነስተዋል። እግዚአብሔር ያክብርልን። እሺ፣ እግዚአብሔር ያክብርልን። እናመሰግናለን ልደት። ስለዚህ ያው በስተመጨረሻው ደግሞ ምንድን ያነሳልን ፍሬውን ራሱን የመጽሐፍ ቅዱስ ብቻ የሚለው አስተሳሰብ። አሁን በነገራችን ላይ እንዲህ ብለን ስንናገር የመጽሐፍ ቅዱስ ፍሬ እያለን አይደለም። የመጽሐፍ ቅዱስ ፍሬማ እጅግ ያማረ የተወደደ ሰዎችን ሁሉ ወደ አንድ የእግዚአብሔር ቤተሰብ የሚጠራ ድንቅ የሆነ ታላቅ የሆነ ፍሬ ነው የሚያፈራው መጽሐፍ ቅዱስ። ልደት አሁን እያለ ያለው ወይም ሌላ ጊዜ እኛም ስለ የምንናገረው ምንድን ነው መጽሐፍ ቅዱስ የሚለው የፕሮቴስታንቱ አስተሳሰብ ነው። መጽሐፍ ቅዱስ ብቻ የሚለው የፕሮቴስታንቱ አስተሳሰብ ፍሬውን አየ ነው፣ አስተሳሰባቸውን ነው። መጽሐፍ ቅዱሱ ሳይሆን የእነሱ መጽሐፍ ቅዱስ ብቻ የሚለው አስተሳሰባቸው ወደ ምንድን ያመራው? ሰዎችን ሁሉ ወደ መበታተን ነው ያመራው። ኦኬ፣ ሰዎችን ሁሉ ወደ መበታተን ነው ያመራው፣ ከእግዚአብሔር ወደ መነጠል፣ ኢየሱስን ወደ ማጣት እና የሰዎች ሀሳብ ተገዢ ወደ መሆን ያደረሳቸው እና የመጽሐፍ ቅዱስ ብቻ ጥፋት እንዲህ በቀላሉ የሚታይ አይመስለኝም። በጣም ከባድ የሆነ ጥፋትን የሚያመጣው በክርስትና ላይ ያመጣውም ኦፍኮርስ ያመጣውም የፕሮቴስታንቲዝም ኮርነር ስቶን ይባላል። የምንፍቅናዎች እናት ብሎታል ልደትም፣ ትክክል ነው። ኮርነር ስቶን ይባላል። በፕሮቴስታንቲዝም ውስጥ ኮርነር ስቶኑ መጽሐፍ ቅዱስ ብቻ የሚለው ትምህርት ነው። ሁሉም ይህንን ይናገራሉ። መጽሐፍ ቅዱስ ብቻ የሚለውን የማይናገር ፕሮቴስታንት የለም። ኦንሊ ጂሰሶች እና የአህዋ ምስክሮችም ሳይቀር ሁሉ መጽሐፍ ቅዱስ ብቻ ይላል። ኮርነር ስቶን ማለት አንደኛው ግድግዳ ከሌላኛው ግድግዳ ጋር የሚጋጠምበት የኮርነር ላይ ያለው ድንጋይ ማለት ነው። እሱ ሁሉንም ያጋጠመ የለ አጋጥሞ ይይዛል። ኦኬ፣ ሁሉም ፕሮቴስታንቶች የተገጣጠሙበት ኮርነር ስቶኑ መጽሐፍ ቅዱስ ብቻ ነው። መጽሐፍ ቅዱስ ብቻ የሚለውን ተረት ወይም ሐሰተኛ ትምህርት ልክ ስንመታው ኦኬ ስንመታው የምንመታው የፕሮቴስታንቲዝምን ኮርነር ስቶኑ ነው ራሱ የምንጥልባቸው የምንጥለው እና መሰረታቸው አለት እንዳልሆነ በዚህ ማወቅ እንችላለን። መሰረቱ አለት አይደለም፣ ፕሮቴስታንቲዝም አሸዋ ነው። ለዛ ነው ጎርፉ እየመጣ ሁሉንም የሚያንሸራትተው ወደ ተለያየ አቅጣጫ እና ሰው መጽሐፍ ቅዱስ ብቻ የሚለው ትምህርት ያው ጥፋቱ አደገኛ ነው። እሺ፣ ወደዛኛው ወደ ህይወታዊው ጉዳዩ እናልፋለን። እሺ አንዴ እና የገድላትም ጭምር ናን ይላል ኮመንት ላይ የገድላት ጉዳይ ምን አይደለም ገድላት ተአምራት እነሱ መጽሐፍ ቅዱስ ብቻ እንደው የሚለውን ትምህርት የምንቃወመው ለገድላትን ምናምን ስለሚነካብን አለ እሱንማ እንደማይነካብን አሳይቻችኋለሁ አሁን ማሳየት አይጠበቅብኝም ብዬ አስባለሁ ትላንት እኮ አሳቢያቸው ራሳቸው ተሐድሶቹ ምን እንደሚሉ አይደለ? ራሳቸው ተሐድሶቹን ስለ ገድላት ሲናገሩ ምን እንደተናገሩ አሳይቻችኋለሁ። አሁን ድጋሚ ማሳየት አለብኝ ሹራይ ትላንት ነበራችሁ ብዬ አስባለሁ። እሺ ላሳያችሁ እንዴ? እሺ አጠገቢ ስላለ ማሳየት ትችላለሁ። ኮምፒውተሩ ከአሁን በኋላ ገድላት ምናምን የሚል አንድ ጴንጤ ካለ አንድ ተሐድሶ ካለ አሳዩት ይሄንን። እሺ ገድላት ምናምን ብሎ ለሚፎክር አድሶ አጭር ቪዲዮ አሁን ይህንን በቪዲዮ መልክ መልቀቅም ትችላለህ። ምናልባት እንደዛም ይቻላል ወይ ያው እዚሁ ስክሪን ሪከርድ አድርገው ይለቁታል። ቆይ አንዴ ስክሪን ሪከርድ የምታደርጉ ከሆነ ከዚህ ጀምሮ አይደለም። ቆይ አንዴ
እሺ አሁን ስክሪን ሪካርድ ማድረግ ትችላላችሁ። ከአሁን ጀምሮ ኦኬ። ታድሱ ወንድሞቻችን እና ፕሮቴስታንቶች ስለ ገርላት በእምነት መግለጫቸው ላይ ምን እንደጻፉ እስቲ ለመመልከት እንሞክር። ኦኬ ከራስዎ መጽሐፍ ላይ ይህ መጽሐፍ የራሳቸው የተሐድሶቹ መጽሐፍ ነው። እሺ አንዴ ተሐድሶ ዘኦርቶዶክስ የእምነት መግለጫ ነው የሚለው አንዴ እንትን ለከፍላ ብራይትነሱን። እሺ ተሐድሶ ዘኦርቶዶክስ የእምነት መግለጫ ይሄ ማለት ነው። ተሐድሶ ዘኦርቶዶክስ የእምነት መግለጫ ሰኔ 26 2007 ዓመተ ምህረት አዲስ አበባ ገጽ 28 ላይ እንዲህ የሚል ቃል እንደዚህ ብሎ ያስቀምጣሉ። ስለ ገርላት ያላቸውን ምልከታ ሲያስቀምጡ እንዲህ ይሉናል። ገርላት ድርሳናት፣ ተአምራትና ሌሎች የሚላል ይኸው እዚህ ጋር። በዚህ ስም የሚታወቁት በቅዱሳት ሰዎችና መላእክት ስም የተጻፉ ገርላት፣ ድርሳናት፣ ተአምራት፣ መልካ መልኮችና የመሳሰሉት መጽሐፍት ናቸው ይልና እንሄዳለን ወደ ቀጣይ ፔጅ ይልና እሺ፣ ከመጽሐፍ ቅዱስ የወጣ ወይም ውጭ የሆነ ኃይለ ቃል ያላቸውን መጽሐፍተ ታሪክ የኢትዮጵያ ቤተክርስቲያን ተቀብላለች አንልም። ከመጽሐፍ ቅዱስ የወጣ ወይም ውጭ የሆነ ኃይለ ቃል ያላቸውን መጽሐፍተ ታሪክ የኢትዮጵያ ቤተክርስቲያን ተቀብላለች አንልም። ከአሁንም ቀደም አልተቀበለችም፣ ወደፊትም አትቀበልም እንላለን። የኢትዮጵያ ቤተክርስቲያን ማለት የኦርቶዶክስ ቤተክርስቲያን ማለት ነው። እሺ ከወንጌል ቃል የተለየ አስተያየት ግን ቢገኝስ? እሺ መጽሐፍቱ ውስጥ አዎ፣ ቤተክርስቲያን እንደ ቤተክርስቲያን አትቀበልም። ተመልከቱ፣ ቤተክርስቲያን እንደ ቤተክርስቲያን እንዲህ ያለ ነገር ከመጽሐፍ ቅዱስ ውጭ የሆነ ወይም የተጣረሰ የሆነ ነገር ቤተክርስቲያን እንደማትቀበል ራሳቸውን መስክረዋል በመጽሐፋቸው ላይ። እዚህ ሚዲያ ላይ መጥተው እንደሚዝቱት እንደሚፎክሩት አይደለም። በመጽሐፍ በእምነት መግለጫቸው ላይ ይህንን ብለዋል። ምን ብሏል? አዎ ቤተክርስቲያኒቱ አትቀበልም ከመጽሐፍ ቅዱስ ውጭ ወይም የተጣረሰ ነገርን። ግን ቢኖርስ ግን መጽሐፍት ውስጥ ቢገኙስ? ይኸው እንዲህ ብለዋል። ይኸው ከወንጌል የተለየ አስተያየት ስርዋጽ ያለውንና ያልተስማማውን ንባብና ልብ ወለድ ኃይለ ቃል አስፍረው የተገኙ መጽሐፍት ቢኖሩም እንኳ በበር በኩል ያልገቡ አንዳንድ ጉልያዎች ወይም ቀጣፊዎች የሰነቀሯቸው ናቸው ብለን እንሰርዛቸዋለን እንጂ አሜን ብለን አንቀበላቸውም ብለው መርሐ ጽድቅ ባህላዊ ሃይማኖት 1988 ዓ ም ብለው ገጽ 56ን ጠቅሰው ይህንን አጣቅሰው ያስቀምጣሉ። ስለዚህ እኛም የምንቀበለው ልክ እንደዚህ ነው። በቃ አለቀ። ይኸው አዎ ቤተክርስቲያኒቱ የክርስቲያን ደረጃ አትቀበልም፣ ግን እንዲህ ያሉ ስርዋጮች፣ ስህተት የሚመስሉ ነገሮች፣ የተለየ ነገር ቢገኝ አንቀበልም አሉ። አንቀበላቸውም አሉ። አዎ እኛ አንቀበላቸውም። ይህን አክቻሊ የጠቀሱት ከመርሐ ጽድቅ ላይ ነው። ስለዛ የእኛም እምነት ይሄው ነው። ስለዛ ተሐድሶቹ ስለ ገርላት ያላቸው አቋም ነው እና መጽሐፍ ቅዱስ ብቻ የሚለው ትምህርታቸው ይህን ነገር እንዳያነቡ አላደረጋቸውም። ይሄ ነገር ግን በእርግጥ እነሱ እንደዚህ ጽፎት ነው የምር ነው የእምነት መግለጫ ብሎ ያስቀምጡት ይሆን እንግዲህ። እንዴ በጣም ሰርፕራይዚንግ ነው። እዚህ ሚዲያ ላይ ተሐድሶ ያስፈልገዋል ማለት አሁን ቲክቶክ ላይ ያሉት የተሐድሶ ልጆች በዚህ መጽሐፍ መሰረት ሁሉ መታደስ አለባቸው። በራሳቸው በእምነት መግለጫ በተሐድሶ እምነት መግለጫ እዚህ ቲክቶክ ላይ አንዳንድ ተሐድሶ ነንባዮች ሊታደሱ ሁሉ ይገባል። አስጨንቀው የግድ ዶግማ ነው እያሉና ተዚህ ላል አንተ አንዴ ኤርሚያስ ጋር ገብተህ የነበረ ሰዓት ላይ በጣም ወከባ ተፈጥሮ ተደውሎልህ ምናምን በዚህ በዛው የገባ ሰዓት ላይ አንድ ወንድማችን ከአንተ ጋር በጥምቀትም በታቦትም ውይይት ያደረገ ወንድማችን ኖ ዶግማ ናቸው ይሄው ዶግማ ባይሆን ኖሮ በአንድነትና በሶስትነት ጸንቶ ያለ ብሎ አይጀምርም መግቢያው ላይ ልሳና ካየ በአንድነት በሶስትነት የሚመለክ አብን ወላዲ ወልድ ወላዲ ብለን የሚጀምረው ከዚህ በላይ ዶግማ የት አለ? ዶግማ የሆኑ ቃላት እዛ ውስጥ አይገኙም አልተባለም። ግን የዶግማ መከራከሪያ የሞት መከራከሪያ ግን አይደሉም። ኦፍኮርስ አብን ወላዲ ብዬ ወልድን ተወላዲ ብዬ መንፈስ ቅዱስን ሰራጺ ብዬ እንደዚህ ብዬ ረድኤተ እግዚአብሔርን አጋዥ አድርጌ መጽሐፍ ጀምራለሁ እየተባለ ይጻፋል። ፈኒ ነው። እና ተሐድሶ የእምነት መግለጫቸው ግን ይህን ይመስላል። ስለዚህ ዋናውን ያነሳንበት ምክንያት ምንድን ነው? መጽሐፍ ቅዱስ ብቻ የሚለው ትምህርታቸው ገርላትን እንዳያነቡ አላደረጋቸውም። ግን የተለየ ነገር ካገኙ ግን አንቀበልም አሉ። እኛም የተለየ ነገር ካገኘን አንቀበልም። ግን እኮ እኛ ከእኛ ይብለጥ እነሱ ጋር አለ ገርላት
በቀደማ ላይ ይህም ከኋላቸው አስቀምጦት የአገር እኛ ጋር ካለ ገድላት እና ድርሳናት እነሱ በጣም ዘጭ ናቸው። አንፈርድባቸውም ባይዚ አሁን እኮ እየቁጫቸው ነው ታውቃለህ። ይህን ሁሉ መጽሐፍ ገዝተው ይህን ሁሉ ብር አባክ ነው ሲመጡ ሚዲያ ላይ እንግዳ ነገር መጣባቸው። ምንድነው እነዚህ ሁሉ የምንጠቀምባቸው ከዚህ አንጻር ነው ሲባሉ ኪሳራ ሆነባቸው እና የመጨረሻ ተናደዋል ታውቃለህ። በስነስርዓት ስራ ረፍዶብኝ ታምረ ማርያም ሳልሰማ ነበር የወጣሁት። ወንድሞች ቃል ሕይወት ያሰማለን እለቷን ጠብቃችሁ ስለምታሰሙን አላለ እነ ኤርሚያስ እያነበቡ ጠዋት እነሱ ታምረ ማርያም ታምረ ረት እንደዚህ እንደዚህ ይላል። አንዱ ክርስቲያን ስራ ረፍዶብኝ ታምረ ማርያም ሳልሰማ ነበር የወጣሁት አለ ከቤተክርስቲያን። አንዱ አስታዝጎ ነበር አንዱን እንደዚህ አንዱ ክርስቲያንም ገብታ በትንሽ ቆየና ገዝተ ላይ ቁጭ ብላ እያወራች ምን እናንተ እንዲያርጋችሁ እያለ እንትን ይላል እና በአንድ እንትን ላይ ትላላችሁ አለና የሆነ ስም ጠራ ሲል በረከቱ ይደርብኝ ትላለች ልጅቷ። ገዝተ ላይ ቁጭ ብላ እኮ ነው ከዛን አያትና ተናዶባት ዝም አለች አሉ እና በሁለት እንትና ትላላችሁ በረከቱ ይደርብኝ ትላለች። አንቺ ዝጊዋ እንዲ አላት ዝጊዋ እንዲ አስጨርሽኝ ምንድነው የወራል አርቼ ከጨርሱ በኋላት ያለች አለና ሚዩት አደረገችው። በሶስት እንትን ስትል ከፈት አድርጋ በረከቱ ይደርብኝ እና ነቀለ ልጅ የሆነ ሰዓት ላይ አንድ ላይ ሰብስበሽ ትናገሩ ያለሽ ጮሁ ምናምን የሆነ ሰዓት ወርዳት ራሱ ያስገር አይቀርም። እና እንደዛ የሚያዘጉ ልጆች አሉ። ኤኒዌይስ አሁን በቃ የከሸፈ ነገር እና ሳንቲሙም ያሳስባል። ያሁሉ የገዛበት ሳንቲም ከንቱ ሲቀርብ ወይ አታነቆ እየተጣራ ወደ ቤተክርስቲያን ገቢ ቢያደርጉት መጽሐፍ ማለት ብዙ አልተጠቀሙበትም ነው ስላልተጠቀሙበት ይሻላል። ለክርስቲያኖቹ ስጧቸውና ለእነሱ የተጻፈ መጽሐፍ ስለሆነ ኤኒዌይስ በጣም ፈኒ ነበረ ያ ጊዜ። እሺ ጌታ ይመስገን። አሁን ምድር ላይ ማንም አይሰማም፣ ማን ነው እዚህ ሚዲያ ላይ ማንም አይሰማም። ምድር ላይ ነው ደግሞ በተለይ ክፍለ ሀገራት ላይ በደንብ መሰራት ያለበት ስለ ክርስትና፣ በተለይ በክፍለ ሀገራት በገጠራማ አካባቢ ምናምን ያሉ ሰዎች ከላይ እኮ ነው። አንትሽ ኮመንት ማነው ቴክስት እያደረገልኝ ያዝግ ሰው ለቀለ እሺ፣ ለኤርሚያስ እንበለው እኔ ለኤርሚያስ ሁለት ሻንጣ ነው የላኩለት ይለኛል። ከሰረ መንገድ ላይ አየር ላይ ነው እዛ ሳይደርስ ለፊት እኮ ነው እዚህ ጋር ይህንን መርዶ ይሰማው መንገድ ላይ እያለ አስበዋል። ምን ላድርጎ አላ አሉ ልክ እናና ተቀበል ሲባል ውሰዱ መልሱት። አይ ግን ምንድነው ይህም ሚዲያ ላይ ያለው መሰረታዊ የክርስትና ትምህርት በጣም ይሄ አለ ኦፍኮርስ መሬት ላይ የሌለው ወደ ሚዲያ አልመጣም፣ ይህ ይታወቃል። ግን ሚዲያ ላይ በተሰራው ደረጃ ደግሞ ምድር ላይ ደግሞ በደንብ መሰራት አለበት እና ምድር ላይ በደንብ ጌታ ረርቱን በደንብ መሰራት አለበት። ሁሉም ሰው ማለት ነው በያለበት ቦታ የሰንበት ተማሪዎች ምናምን እዚህ የምትከታተሉ በተለይ ካላችሁ ፕሊዝ በርቱ እና አንደኛ ሰንበት ትምህርት ቤት ላይም የሆነ የተለመዱ ነገሮች ብቻ ቀለል ቀለል ያሉ ኤሌመንታሪ ነገሮች አሁን ኤሌመንታሪ የሆኑ የክርስትና ትምህርት ሲነሳ እንደውም ይሄ እኮ የሰንዴ ስኩል ትምህርት ነው ራሱ እስኪባል ድረስ እንደዛ መሆን የለበትም። ሰንዴ ስኩል ላይ የካፕቲኮቹ የግብጾቹ በጣም የሚገርም ነው። ይዚ ይሄ የግብጾች የሰንበት ትምህርት ቤት ላይ የሚሰጡ ትምህርቶች በጣም ጽድት ያሉ የሚገራርሙ ናቸው እና ከዛ የተወሰነ ለመውሰድ ይሞከራል። አክቹዋሊ አሁን በክፍል ምናምን እየተደረገ የመጣው ይዚ ከነሱ ነው እና ሰው ምንድን ነው በደንብ ጠንከር ያለ ነገር እንዲሰጥ የሆነ ነገር አድርጉ፣ ሰውን በደንብ አስተምሩ። ሰዎች ከምንም በላይ ደግሞ ወደ ንስሐ እንዲቀርቡ በያሉበት በየክፍለ ሀገሩ ምናምን ሰው ወደ ንስሐ አይቀርብም፣ የንስሐ ህይወት አይኖርም። አብዛኛው ክርስቲያን እንደዛ ነን በጣም በሚያሳዝን ሁኔታ። ስለዚህ የንስሐ ህይወት የቅዱስ ምስጢር ህይወት እሱ ሊኖረን ይገባል እና እዚህ ላይ በደንብ አድርጋችሁ ስሩ። ሰው በደንብ ማስቀደስ አንዴ ከጀመረ እና ወደ ቅዱስ ቁርባን ከተጠጋ እና ከቅዱስ ምስጢር መሳተፍ ከጀመረ በቃ አለቀ። እኔ ሰው አንዳንድ ጊዜ አይታችኋል፣ እንዲህ አይነት መምህር ፕሮቴስታንት ሆነ ወይም ደግሞ ሌላ ቤተ እምነትም ኪደ ወይ እምነት ሙሉ በሙሉ ከተው እንዴት እንደዚህ ሆነ ምናምን የሚል ሀሳብ ሊመጣባችሁ ይችላል። እኔ የማስበው ከምን አንጻር መሰላችሁ? አንድ ሰው አንዳንድ ጊዜ አሁን ይሄ የመሰለ መምህር ምናምን ስል እነዚህ ሰባኪ የተባለውን ሁሉ እያልኩኝ አይደለም። አብዛኛው ወጣ ሲባል የሚሰማው እንዳጋጣሚ ነው። እንግዲህ እኛ ሀገር እስከማውቀው ሰባኪ የሆነ ብቻ ነው ኖርማል። ይሄ ቴዎሎጂ ያልገባው እንደዚም ብሎ ስብከት ላይ ብቻ ፎከስ ሲደረግ ጥሩ ነው፣ ስብከት ያስፈልጋል። ግን ይሄ የስብከት አይነት ሰዎች አሉ አይደል? ቴዎሎጂ ላይ የሌሉ ልክ አሁን እንደ ወንድማችን በጋሹ አይነት ሰዎች እነሱ የስብከት ሰው ናቸው። ጥሩ ነው፣ ስብከት በጣም ያስፈልጋል እና የስብከት ሰው ናቸው። የቴዎሎጂ ሰው አይደሉም፣ የቴዎሎጂ ሰው አይደሉም። ይሄ ግልጽ ነው፣ ያስታውቃል። ምንም ቴዎሎጂ ላይ የሉበትም እና
ቴዎሎጂ ላይ ከሌለህበት በጣም በቀላሉ ልትወርቅ ትችላለህ። እንዲህ ዝም ብለህ አንተ መተህ ሁለተኛ ቆሮንቶስ ምዕራፍ አምስት ላይ ምንድን ነው እግዚአብሔር በእኛ እንደሚማልድ አድርገውታል ተመልከቱ እንግዲህ ብለህ ከሰበክ አደገኛ ነው ማለት። አሁን በፊት በጋሾ እንደዚያ ያለ ነገር ይዘጉ አይቼ አንድ ቪዲዮ አረ በቅዱስ ሲያንገላታታል። ካያችሁ ትኩር ብላችሁ እዩት። የእግዚአብሔር ቤተሰቦች ለን እንዴት ል እንዳደረጓት ማተሚያው በእጃችን ነው ተብሎ ፈረደባት። እንደተሰቃየችው የተሰቃየ ማን አለ? እና እግዚአብሔር በእኛ እንደሚማልድ ነው የሚለው፣ እንደሚማልድ ነው እሱ የሚለው። ለን ል አደረጓት፣ ከታች ቀለበት ሰሩባት እና በእኛ እንደሚማለድ የሚለውን እንደሚማልድ አደረጉት እና አይደለም፣ አልተቀየርም። እግዚአብሔር በእኛ እንደሚማልድ ይላል። እንደዛ ነው እኛ የምንረዳው። ጠቅሱም ምንድነው አባቶቻችን የሚያነበቡት እንደዛ ነው። ትክክለኛው ንባብም እግዚአብሔር በእኛ እንደሚማልድ የሚል ነው። ስለዚ አሁን ይህ ለል ምናምን እያለ የሚጨቃጨቅ አይነሱ አሁን ይሄ የስብከት ሰው እንደሆነ እና እንደነዚህ ነገሮችን ካልተረዳ በጣም እንደሚቀረው ግልጽ ነው። አሁን ይህ በጣም ኤሌመንታሪ ያክፍል ስፔሲፊካሊ ስለ እግዚአብሔር አብ ጭምርም እንደሚናገር ሰው ሊያውቀው ይገባል። ያክፍል ላይ አሁን ሮሜ 8:34 ሲያብራራ እኮ እንደውም ይጠቅሰዋል ቅዱስ ዮሐንስ አፈወርቅ። ይኸው አብም እኮ እንደሚማለድ ተብሎ ተነግሮለታል። መማለድ የሚለው ሀሳብ ለአብም ተነግሯል ብሎ እንደውም ይጠቅሳል። እና ስለዚህ አሁን ይህንን ነገር አሁን ይሄ በጣም ዝም ብሎ ነገር ነው። ኔንጃን ያሉ ነው ሳትረዳው ቀርተህ በርዕስ ደረጃ እንደዛ ትኩረት ሰጥተህ እንዲህ የምትናገርበት ከሆነ የቴዎሎጂ ሰው አይደለም። በቃ ያስታውቃል። እንደዚህ አነጋገሩን እኔ አይቼ መለየት መቼ ሰው አይከብደኝም። ይህ ሰው ቴዎሎጂ ገብቶታል አልገባውም የሚለውን የፈለገ አቀላጥፎ ቢናገር መቶ የቴዎሎጂ ሰው ነው ወይስ አይደለም የሚለውን ግን ቀስ እያላችሁ መረዳት ትጀምራላችሁ። ነገር እንደዚሁ አይታችሁትም። እና ስለዚ እንደዚህ አይነት ሰዎች በቀላሉ ሊሄዱ ይችላሉ፣ ምን ካላደረጉ በጣም የቅዱስ ቁርባን የቅዱስ ምስጢር ህይወት ከሌላቸው። በጣም የሚያነብ ሰውም ደግሞ በጣም እውቀት አለኝ እንግዲህ አለው ብላችሁ የምታስቡ ሰውም ሊክድ ይችላል። እንደዚህ አይነት ሰው ከካደ ፕሮባብሊ የሚሆነው እንዴት ነው? ክርስትናውን እንደ ፍልስፍና ከያዘው። ክርስትናውን ምን ማለት ነው? እንደ ፍልስፍና ከያዘው ሰው ዝም ብሎ ክርስትና ዝም ብሎ እንደዚህ የሚነበብ የሚጠና ብቻ አይደለም። ኦኬ፣ ክርስትና ዝም ብሎ የምትሸመደዱት ይሁንና ዘን የምታውቁትን ለማስረዳት የምትሞክሩበት ጥሩ የመናገር ክህሎት ካላችሁ ሰው ይረዳችኋል። አውቃችሁትም ጥሩ የመረዳት ክህሎት ከሌላችሁ ደግሞ ሰው አይረዳችሁም። ለራሳችሁ ግን ዝም ብላችሁ እውቀት ማከማቸት ነው። እንደዛ አይደለም ክርስትና ያ አይደለም። ትልቁ ቁም ነገር ክርስትና እያነበብክ መኖር ነው። መኖር ደግሞ የሚመጣው ከቅዱስ ምስጢር አንጻር ነው። ማለት ከቅዱስ ቁርባን ከቅዱስ ምስጢር ሳትካፈል ክርስቶስን በመምሰል ህይወት ውስጥ ማደግ አትችልም። ለሰይጣን አስፈሪ የሆነ የምትኖረው መቼ ነው? ከቅዱስ ቁርባን የምትካፈል ስትሆን ብቻና ብቻ ነው። ልክ ቅዱስ ዮሐንስ አፈወርቅ እንደሚናገረው ማለት ነው። ምን እንዳለው ዮሐንስ ወንጌል ምዕራፍ 6 ላይ ያለውን ሲተረጉም እንግዲህ ወደ ቅድስት ጠረጴዛ እንቅረብ ይላል። ልክ ወደ ቅድስት ጠረጴዛ ማለት ታቦት ማለት ነው። እኛ ሀገር ታቦት እያለን እንጠሯለን። ምስዋ ወይም ደግሞ አልታር መሰዊያ ማለት ነው። ወደ ቅድስት ጠረጴዛ እንቅረብ፣ ለቅዱስ ቁርባን ማለት ነው። እንቅረብ ይልና እሳት እንደሚያጋሳ አንበሳ ለሰይጣን አስፈሪ የሆነ ደግሞ እንመለሳለ እና አስቡት፣ ሰይጣን የሚያጋሳበት ሆር የሚያደርግበት መንገድ አለ። በጣም የሚያስጨንቅ ነው አይደለ? በጣም የሚያስጨንቅ የሚያስፈራ ነው ይሄ ሮር የሚለው ነገር እና ጭራሽ እሳት እንደሚያጋሳ አንበሳ ነው ያሉ። ለማን አስፈሪ የሆነ? ለሰይጣን። በዚህ መልኩ እንመለስ። ምን አድርገን? ከቅዱስ ምስጢር ተካፍለን። ስለዚ ክርስትና ከቅዱስ ምስጢር የማንካፈልበት ከሆነ ምንም ጭራሽ ህይወት የሌለው ዝም ብሎ ብቻ ፍልስፍና ነው የሚሆንብህ። በጣም የፈለገ እውቀት እንያዝ ብንል ከቅዱስ ምስጢር ካልተሳተፍን ዝም ብሎ የማወቅ ብቻ ጉዳይ ይሆናል። ስለዚ በእምነት ከአንተ ጋር አይዋሃድም። ታስተምሯለህ፣ አውቀዋለሁ ትላለህ፣ ታስተምሯለህ። ያ የምታስተምሩ ራሱ ከአንተ ጋር አይዋሃድም። በእምነት ከአንተ ጋር አይዋሃድም። ትምህርቱ ራሱ የስላሴን ትምህርት እናገራሉ ትላለህ፣ ትምህርቱ ከአንተ ጋር አይዋሃድም። ስጋዬን አስረዳሉ ትላለህ፣ ውስጥ ከውስጥ ጋር አይዋሃድም። ጥምቀትን አብራራሉ ትላለህ፣ አይዋሃድም። የሆነ ሰዓት ላይ ድንገት ሰይጣን ሹክ ቢል የጥርጣሬ መንፈስ በውስጥ ቢጭር እንዴት ግን ውሃ እንዴት ሆኖ እንደ ዳግም ለመወለድ እንዴት ውሃ የሚል ማለት ልትጀምር እንዛ ትችላለህ። ለዛም ነው በነገራችን ላይ ብዙ ሰው እኮ ጥምቀት ለድህነት አያስፈልግም ያለው እኮ መጽሐፍ ቅዱስ ላይ እኮ አቶ አይደለም። መጽሐፍ ቅዱስ ላይ ሚስቲካል የሆኑ ነገሮችን ለማወቅ ከቅዱስ ሚስጥሩ መሳተፍ አለብን። በግልጽ ልክ እንዴት ነው የእግዚአብሔር ቃልን በጣም ለመረዳት የእግዚአብሔር ቃል የተባለው ኢየሱስ ነው። ቃላ አይደለ? ቃላም ኢየሱስ ነው። ሎጎስ የተባለው አስቡት።
ያስፈለበ የእግዚአብሔርን ቃል መረዳት ነው። የእግዚአብሔር ቃል ደግሞ ስጋውን ሰጥቶናል ብሉኝ ብሎ። ስለዚህ የእግዚአብሔርን ቃል ስጋ ስትበሉ የእግዚአብሔር ቃል ደግሞ ይገለጠላችኋል። የእግዚአብሔር ቃል በእናንተ ሲኖር የእግዚአብሔር ቃል ኢየሱስ ቃላብ ኢየሱስ የአብ ቃል የእግዚአብሔር ቃል ኢየሱስ በእናንተ ሲኖር እናንተም በቃሉ በእግዚአብሔር ቃል በኢየሱስ ስትኖሩ ኖርማል ትምህርቱ ቴዎሎጂው ደግሞ የእግዚአብሔር ቃል ደግሞ በደንብ እየተገለጠልን ይመጣል። አሊያ ግን ከቅዱስ ቁርአን በራቅን ቁጥር ምን እየሆነ እንሄዳለን? ከእምነት እየራቅን እንሄዳለን። እውቀቱን ብቻ እንይዘዋለን። እምነቱ እየጎደለ ከዛስ የሆነ የጥርጣሬ መንፈስ በመጣ ቁጥር እንዳልኳችሁ፣ ለምሳሌ ጥምቀት ለድህነት ያስፈልጋል የሚለው በጣም በግልጽ ተጽፏል። እዚህ ታላቁ መጽሐፍ ላይ በግልጽ ተጽፏል። ግን እንዴት ሆኖ አሁን ኤችቱ ይላል። አይተዋል መቶ ኤችቱ ነው የሚለው ውሃ ዳግም ለመወለድ እንዴት ሆኖ ይላል። እና ስታስበው በስጋ ስታስበው የምር የሚቻል ይመስላችኋል? በስጋ ስታስቡት እንደዚሁ የሚቻል አይመስልም። በስጋ ስታስበው አይ እንደዛ ብለን ማሰብ አንችልም፣ ራሱ ይከብደናል። ውሃ አይሆንም። ግን ቅዱስ ዮሐንስ አፈወርቅን ተመልከቱት። በጣም እሱ በቅድስና ያደገ ሰው ስለሆነ የእውቀት ሰው ብቻ አይደለም ቅዱስ ዮሐንስ አፈወርቅ፣ የቅድስና ሰውም ነው። ይዚ በጣም የቅድስና ሰው ነው ቅዱስ ዮሐንስ አፈወርቅ። ምን ይላል መሰለ፣ በጣም እሱ እንደዚህ አይነት ጥያቄዎች እንኳን ሊነሱ ይችላሉ ብሎ ስለሚያስብ ውሃ እንዴት ዳግም ሊወልድ ይችላል አይልና፣ የመጀመሪያውን ፍጥረትን ይኸው እስቲ ይለን፣ የመጀመሪያውን ፍጥረትን ይኸው ከምድር አፈር አይደለም የተበጀው አፈር ስጋ ይሆናል ይላል። አይቷል አፈር ስጋ የተረጎመበት ላይ በዚህ ነው ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ የተረጎመበት ፓርት ላይ በዚህ መንገድ ያስቀምጠዋል። ትክክል። አፈር ይላልኩ እንዴት አድርጎ ስጋ ይሆናል? ይህንን ልታስቡ ትችላሉ። ያ እናስቡ። ግን እግዚአብሔር ከምድር አፈር አበጀ እፋረበት በቃ የህይወትን እስትንፋስ ሰጠው። ልክ እንደዚህ ሁሉ የመጀመሪያ ፍጥረታችን ከምድር አፈር ነበረ። አሁን ደግሞ ከውሃ ዳግም ፈጠረን ወይም ዳግም ወለደን። አይተዋል። ቅድስና ሲኖር ልክ በእምነት ከአንተ ጋር ተዋህዶ እንደዚህ ግልጥ እያደረገልህ ይመጣል። ስለዛ ምንድን ነው በተቻለ አቅም ቴዎሎጂ ፍልስፍና አይደለም፣ ፊሎዞፊ አይደለም። ከእግዚአብሔር ጋር ዩኒየን ነው፣ ከእግዚአብሔር ጋር መገናኘት ነው። ስለዛ ከእግዚአብሔር ጋር የምትገናኘው በሚስጥሩ በኩል ነው። አዎ ሚስቲካል ቴዎሎጂ የሚባለው ለዛ ነው። ስለዛ ከእግዚአብሔር ጋር በተገናኘህ ቁጥር በቅዱስ ሚስጥር ያኔ እግዚአብሔርን በመምሰሌት ውስጥ እያደክም ትሄዳለህ። ኢንቲሜት መሆን ኦኬ፣ ከእግዚአብሔር ጋር እና ይሄ የኢንቲማሲው በጣም በጨመረ ቁጥር እግዚአብሔር እየመሰልክ ትኖራለህ። ክርስቶስ በአንተ በኖረ ቁጥር የሚታየው ክርስቶስ ስለሆነ በአንተ ውስጥ እንደውም ልኩ እንደዚህ ይላል አንድ ሊቅ። ምን ይላል? እሺ ምን ይላል አንድ ሊቅ? ሶስት ክፍለ ዘመን አካባቢ ላይ የነበረ በጣም ታላቅ ሊቅ ነው። እና ዮሐንስ ወንጌልን ሲተረጉም እንዲህ ይላል። ዮሐንስ ወንጌልን ለመረዳት ልክ እንደ ጸሐፊው፣ ጸሐፊው ማን ነው? ዮሐንስ ወንጌልን የጻፈው ዮሐንስ ነው። ልክ እንደ ጸሐፊው እንደ ዮሐንስ አንደኛ ከጌታ ደረት አጠገብ ሄደ መገኘት አለብህ። ዮሐንስ በጌታ ደረት አጠገብ ይቀመጥ የነበረ ሰው ነው እንደምናውቀው። እና ልክ እንደ ዮሐንስ በደረቱ ስር ተገኝ፣ በጌታ ደረት ስር ተገኝ። ዮሐንስ ወንጌል በጣም ታላቅ መጽሐፍ ነው እንደምታውቁት። ከመጽሐፍቱ መጽሐፍ ቅዱስ እንላለን። ከመጽሐፍ ቅዱስ የአዲስ ኪዳን፣ ከአዲስ ኪዳን አራት ወንጌላት፣ ከአራት ወንጌላት ዮሐንስ ወንጌል እንላለን። እና ዮሐንስ እያበላለጥን ሳይሆን ግን ከይዘቱ አንጻር በጣም የሚያስገርም ነው ዮሐንስ ወንጌል። እና ምን ይላል? አንደኛ እንደ ጸሐፊው በጌታ ደረት ስር ተገኝ፣ ሁለተኛ ደግሞ ጌታችን ኢየሱስ ለዮሐንስ እናቱን እነሆ እናት ብሎ ሰጥቶት ነበረ ይላል። በመስቀል ላይ ሆኖ እነሆ እናት አለ። ልክ እንደ ዮሐንስ ጌታ ኢየሱስ ለአንተም ልክ እንደዚህ እነሆ እናትህ ብሎ ሊሰጥህ ይገባል ይላል። ያን ዮሐንስ ወንጌልን በደንብ መረዳት ትጀምራለህ ይላል። አይተዋል። እናቱን እነሆ እናት ለምን መሰላችሁ እንደዚህ የሚለው? ቅድስት ድንግል ልጅ አልወለደችም ይላል። ልጅ አልወለደችም ሌላ እንደተቀበልነው ልጅ አልወለደችም ይላል። አርጌንስ እሺ ነው አርጌንስ ነው አንዳንድ ዚ አርጌንስ ምናምን ስለሚዘመትበት እሺ ሊቅ ብዬ ላልፎ ነበር። እሺ ሊቅ ነው ኦፍኮርስ እሱ ነው እና ታላቅ ሊቅ ነው እስከ እና ምን ይላል እመቤታችን እኛ ጋር እንግዲህ እስከ እንደደረሰው ትውፊት እመቤታችን ድንግል ማርያም አልወለደችም ሌሎችን ልጆች ግን እነሆ ልጅሽ ብሎ ሰጣት። እነሆ ልጅሽ ሲል ዮሐንስን በዮሐንስ ላይ የሚታየው ኢየሱስ ነው፣ ይኸው ልጅሽ ኢየሱስ እንደማለት ነው። አይተዋል። በዮሐንስ ላይ የሚታየው ኢየሱስ ነው፣ ብቸኛ ልጇ የእመቤታችን ኢየሱስ ነው። የእመቤታችን ብቸኛ ልጅ ኢየሱስ ነው። ዮሐንስ የእመቤታችን ልጅ ሲባል እነሆ ልጅሽ ሲል እኔን የመሰለ ማለት ነው። እኔን የመሰለ እኔ የምታይበት። ስለዚ ቅዱስ ጳውሎስ ምን ይላል? እኔ ከክርስቶስ ጋር ተሰቅያለሁ፣ በእኔ ግን አሁን የሚኖረው ክርስቶስ ኢየሱስ ነው። አያቸው የኔ ተወዳጆች፣ በእናንተ ክርስቶስ ኢየሱስ ሲኖር የምርም የማርያም ልጅ
የምርም የእግዚአብሔር ልጅ የምርም የማርያም ልጅ መሆናችሁ በደንብ ግልጥ ሆኖ ይታያል። ዮሐንስ ወንጌልንም ለማንበብ እንደዛ መሆን ይጠይቃል ያለው ለዛ ነው። አየ ልክ ጌታ በአንተ በጣም ሲገለጥ በጣም ሲታይ ክርስቶስም አያፍርብህም ራሱ አያፍርብህም። እና ሰው ወደ ክርስቶስ በጣም መጠጋት ያስፈልጋል። ይህንን ለማድረግ ግን እንዳትረሱ እንደው በጌታ ከቅዱስ ቁርባን መሳተፍ የግድ ነው። ጌታችን ራሱ ምን አስታወስከኝ ደስ ስትል ፈርስት ይር ላይ ስንማር ቴዎሎጂ ክላስ ናት፣ ኢንትሮዳክሽን ቱ ኦርቶዶክስ ቴዎሎጂ ትማራለህ። አረ እባክህ ስቀለሽ ኢንትሮዳክሽን ቱ ኦርቶዶክስ ቴዎሎጂ የሚለው ኮርስ ላይ ምን የሚል ኢንትሮዳክሽን ቱ ኦርቶዶክስ ቴዎሎጂ የሚላለ ኢንትሮዳክሽን ቱ ኦርቶዶክስ ቴዎሎጂ የሚል እና ይሄ አፖፋቲክ ካታፋቲክ የሚሉትን ነገሮች በስፋት ያስረዳል እዛ ፓርት ላይ እና እኔ እሱ ትምህርቱን ለማውራት ሳይሆን እኛ መነኩሴ ናቸው ያስተማሩን። የሚገርምህ እና እንደገባ ቴዎሎጂ ማወቅ ትፈልጋላችሁ ናምናሉ። እዚህ የመጣችሁት ደብተር ስክሪፕቶ ይዛችሁ የመጣችሁ ቴዎሎጂውን ለማወቅ ነው አይደል? ለመማር ነው አይደል? እኔ ግን አስቀድሜ የምነግራችኋል ቴዎሎጂ ያለው እዚህ ቴዎሎጂ ክላስ ውስጥ አይደለም፣ ቤተክርስቲያን ውስጥ ቅዳሴው ላይ ነው። አዎ ይሄ እግዚአብሔር ቀዲ ነው። አዎ ሂዱና አለ ከቤተልሔም ጀምሮ ያለውን ወደ ቤተ መቅደስ ሲገባ እያንዳንዱን አገልግሎት ተመልከቱት። ያን ሰዓት ላይ ፕራክቲካል የሆነውን ቴዎሎጂ ሚስቲካል በሆኑ ሚስጥራቱ በኩል ታገኝታላችኋል። እሱ ህይወት ካላችኋል እኔ ማስተምራችሁ እንደ ወደዛ እንድትሄዱ ነው። ማስቀደስ ብቻ ሳይሆን የሚቆርብ ክርስቲያን እንድትሆኑ ብሎ የተናገሩበት ያ ፓርት የምር ፕራክቲካል የሆን ቴዎሎጂ ያለው ቤተክርስቲያን ውስጥ ነው በቀጥታ። እና ቅዳሴ እና ቅዱስ ሚስጥር አንዱ የማይነጣጠሉ ሁለት ነገሮች ያን ሳንቲም ሁለት ገዝተን ቅዳሴው ለቅዱስ ሚስጥሩ አለቀ። በቃ መዳረሻ ወደዛ የሚስጥራት ሁሉ አውራ ወደሆነ ወደ ቅዱስ ቁርባን ነው ቅዳሴ የሚዳረሰው። ሰዓታት ቢቆም ማህሌት ቢቆም እያንዳንዱ ቤተክርስቲያን ዙሪያ ላይ ያለው አገልግሎት ሄዶ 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 ወደ ቅዳሴው ያመጣል። ቅዳሴው ሄዶ ወደ ቅዱስ ቁርባን ያደርሰናል። ትክክል ትክክል። በጣም ደስ የሚል ምክር ነው የመከሩት። እንደዛ ይጠይቃል ሲሉ ነበረ። እዛ ቴዎሎጂ ሲማሩ ለምንድን ነው የምትማሩት እየተባሉ ይጠይቃሉ። ለምን አላችሁ? መናፍቃን ልናር በደድ አላችሁ። አንዳንድ ሰው በጣም አዘግ ነው እና እያሉ ነበረ እንትን ሲመረቁም ይሄ የመጨረሻ ምን ነበር የሚባለው? ላስወርድ መጽሔት ላይ የምትጻፏ ሁሉ በእርሱ ምን አ የሚሉ ጥቅሶችን የሚዘፉት ማለት ነው። ፌሚሊየር የሆነች እንትን እና አንዱ ምን አለ፣ ማንቂያ ደውል መጣሁልሽም ሲመረቅ ሰብሰብ አድርጎ ህዝቡን ሊሰብክ ማለት ነው። ይመችም እና ያበደ ነው ሰው በቃ የት የሚልም ኤኒዌይስ የምንማርበትን ዋናውን ዓላማ ማወቅ ይጠይቃል። ማወቅ ይጠይቃል በጣም ካላው እውቀት ራሱ ወደ ምንድን ነው የሚያድገው ከተባለ በቃ ወደ ህይወት ስለሆነ ለህይወት ነው ማወቅ ያለብን። ማወቅ ያለብን ለህይወት ነው እንጂ እንዲሁ አውቁ ምናምን ነገር በቃ የሆነ ነገር አውቅ ያለው ብሎ ለመቀመጥ እንዳልሆነ ልብ ይለዋል። እንደውም ዲያቆን ያረጋል አበጋዝ የቅዱስ ዮሐንስ አፈወርቅ ትምህርቱና ህይወቱ የሚል መጽሐፍ አለው። በእርግጥ ታውቁታላችሁ እያስባለሁ። የቅዱስ ዮሐንስ አፈወርቅ ህይወቱና ትምህርቱ፣ የቅዱስ አትናቴዎስ ህይወቱና ትምህርቱ የሚል መጽሐፍ አለው ዲያቆን ያረጋል አበጋዝ። በዚህ አጋጣሚ ብታነቡት የሁለቱንም የቅዱስ ዮሐንስ አፈወርቅንም ሆነ የቅዱስ አትናቴዎስንም አባቶቻችን ከቴዎሎጂው ባሻገር አሁን ለምሳሌ እኛው ቅዱስ አትናቴዎስን በብዛት የምናውቀው በምኑ ፓርት ነው? ለአሪዎስ መልስ ሲሰጥ እንደዚህ ከዚህ ጋር የተያዙ ጉዳዮች ላይ ነው በብዛት ቅዱስ አትናቴዎስ የምናውቀው። ከዛ በተረፈ ግን የቅዱስ አትናቴዎስ ተጋድሎ ደግሞ የሚገርም ነው። ማለት የጸሎት ህይወታቸው እያንዳንዱ ነገር እኔ ከቅዱስ ዮሐንስ የቅዱስ ዮሐንስ አፈወርቅ ህይወቱና ትምህርቱ የሚለው ፓርት ላይ ቅዱስ ዮሐንስ አፈወርቅ ሞር ወደ ሞናስቲክ ላይፍ ያደላ ነበር። መጀመሪያ አካባቢ ላይ ወደ ክርስትና በደንብ ከመጣ ካወቀ በኋላ ሞናስቲካል የሆኑ ላይፍ ላይ መቆየት ነው የፈልገው። ገዳም ውስጥ ገብቶ መጾም፣ መጸለይ፣ እንደውም በጣም ረጅም ሰዓት ከመጾሙ ከመጸለዩ ከመስገዱ የተነሳ በጣም እጅግ ከስቶ በቃ ከዚህ በኋላ መውጣት አለበት ከዚህ ቦታ ላይ ተብሎ በግድ ከሞናስቲክ ላይፍ እንዳስወጡት ምናምን ነገር ይነገራል አንዳንድ ፓርት ላይ። ከዛም በኋላ ነው ወደ ቤተክርስቲያን ኢቭን ወደ ነገሮች ሙሉ የገባው። መጀመሪያ ላይ ግን ይሄ ያለ አይደለም ክርስቲያናዊ ህይወት የሚባለው ነገር ላይ በእጅጉ
ብዙ ነገሮችን አድርጓል ቅዱሳን መጻሕፍት ራሱ ላይ ኢቭን የቅዱሳን መጻሕፍት ምክሮቹ በራሱ በብዛት ከህይወት ናቸው። እሱ የኖራቸው የጸሎት ህይወቱ የቅድስና ህይወቱ እያንዳንዱ ጾም፣ ጸሎት፣ ስግደት፣ ኃጢአትን መጋደል፣ ኃጢአትን ማሸነፍ የሚሉት ነገሮች አብዛኛው ቅዱሳን መጻሕፍት የኖራቸውን ነገር ነው የሚያስተምረው ነገራቸው። እኛው የምናውቀው ሆሚሊ የተባለ ህይወቱ የዮሐንስ አፈወርቅ በጣም የሚገርም ነው። በጣም የሚያስቀና ነበር። ወደ ቅድስናም ሲመጣ ያለበት ህይወት፣ ከዛም በኋላ ደግሞ እንትን ሲልም እያንዳንዱ ደግሞ ድርሳናቶቹ ደግሞ እንዴት የሚገራሩ ናት። እንደውም ውዳሴ ጳውሎስ የሚል መጽሐፍ አለ በነገራችን ላይ ዮሐንስ አፈወርቅ የጻፈው ውዳሴ ተብሎ ይታመናል። ውዳሴ ጳውሎስ የሚለው መጽሐፍ ላይ ጳውሎስን በጣም ነው የሚወደው ቅዱስ ዮሐንስ አፈወርቅ በእጅጉ በጣም እዛ እንዲህ ከዛ መጽሐፍ እንደተረዳሁት ቅዱስ ጳውሎስን ዮሐንስ አፈወርቅ በጣም ነው የሚወደውና በእያንዳንዱ የትርጉም ስራዎቹ ላይ የቅዱስ ዮሐንስ አፈወርቅ እንግዲህ 14ቱንም የቅዱስ ጳውሎስን መልእክታት የተረጎመ ብቸኛ አባት ነው። እዛ ላይ እንዴት እንደተረጎማቸውና ሲያስረዳ በቀጥታ የሐዋርያው የቅዱስ ጳውሎስ እገዛ ነበረበት። በቀጥታ እነዚህ ሮሜንም እያንዳንዱን ቲቶን፣ ኤፌሶን፣ ቆሮንቶስን እነዚህ እያንዳንዶቹን ሲተረጉማቸው የቅዱስ ዮሐንስ አፈወርቅ ስራዎች ላይ በቀጥታ የራሱ የቅዱስ ጳውሎስ እንትን እገዛ እንደነበረው ኢቨን ቅዱስ ዮሐንስ አፈወርቅ በቀኝ ጆሮ በኩል ሐዋርያው እንደሚያናግረው ጭምር ሁሉ ይናገራል። እና እሱ ይህንን ስራ በሚሰራበት ሰዓት ላይ አካባቢ ሁሉ በብርሃን እንደሚሞላ እኚህን ወርቃማ የሆኑ ድርሳናቶችን ጽፎ ሲሰጠን አሁን ዛሬ ቅዱስ ዮሐንስ አፈወርቅ 14ቱንም የጳውሎስን መልእክት መተርጎም ማለት ቀላል አለ። እነዛ ስራዎች ላይ በጾም በጸሎት በተጋድሎ ይመጡ ናቸው። በነገራችን እንደ ቀል እኔና እናንተ ዝም ብለን ከኢንተርኔት ፒክ እያደረግን የምናነባት ነገር፣ እነሱ ግን በብዙ ጾምና ጸሎት ነው ያንን ነገር ያንን መገለጥ ያመጡት። ኢማጂን የቅዱስ ጳውሎስን መልእክት ከቅዱስ ዮሐንስ አፈወርቅ አንድምታ ውጭ ለመረዳት ብንሞክር ምን ያህል ሊከብደን እንደሚችል አስቡት። ዛሬ ስንት ፕሮቴስታንት ነበር የሚቀልድብን ጋይስ፣ እንደፈለገ እየወሰደ ማለት ነው፣ እንደፈለገ እየወሰደ እንደፈለገ እየቀባጠለ። ዛሬ ግን እንግዲህ የቅዱስ ጳውሎስ መልእክታት ከሌሎቹ ጽሁፎቹ ከሌሎቹ በጣም ከባድ ናቸው፣ ለመረዳት በጣም ይከብዳሉ። ኢቨን ጴጥሮስ ራሱ ተናግሮታል ይህንን ነገር። ግን እንደነዚህ አይነት ደገኛ አባቶች ስላሉ እኔ እናንተ በቀላሉ እንረዳዋለን የጳውሎስን መልእክት። እውነት የቅዱስ ዮሐንስ አፈወርቅ አንድምታ ትርጓሜ እገዛ ባይኖር ነው እግዚአብሔር ለዚህ አባት ደግሞ ይህንን ስራ ባይሰጠው እንዲህ ሰዎች እንዲገባቸው መልእክቱ የጳውሎስ መልእክት ሰዎች እንዲረዱት ውስጣቸው እንዲገባ ልባቸው ውስጥ እንዲተከል እንዳይጠፉበት ሳይሆን እንዲጠነክሩበት አድርጎ እንደ ይህን ታላቅ አባት ባያነሳው ኑሮ እግዚአብሔር አምላክ እኔ እናንተ ምን ያህል ልንደናገር እንችላለን በጳውሎስ መልእክት። አብዛኛው ሰው እርግጠኛ ለመጀመሪያ ጊዜ ቢያነበው ይከብደዋል የቅዱስ ጳውሎስ መልእክታት እያንዳንዶች። ግን ደግሞ እንደዚህ ደግሞ ሲብራራልህ ደግሞ ፍቅሩን ያሳድሩብሃል። እና እኔ ለጳውሎስ ትልቅ ፍቅር እንዲያድርብኝ ያደረገኝ ቅዱስ ዮሐንስ አፈወርቅ የሰራቸው ስራዎች ናቸው። ቅዱስ ዮሐንስ አፈወርቅ ደግሞ ወደዚህ ስራ ከመግባቱ በፊት የነበረው ክርስቲያናዊ ህይወት፣ የማስቀደስ ህይወት፣ የቅዱስ ቁርባን ህይወት በእንተ ክህነት የሚለው መጽሐፉ ላይ በእንተ ሐውልታት እነዛ መጽሐፍ ላይ የሚናገራቸው እያንዳንዱ ነገሮች በራሱ ሰዎች ተግዛዙ የተወሰኑት ተግዛዞች ውስጥ አንደኛ እንደውም ወደዚህኛ ወደ እስከገባን አንተ ጎበዝ ከሆንክ ራስ ላይ ጦርነትን አውጅ ይላል። ቀጥልና ማለት ነው። ይቅርታ ኢንትራፕት አደረኩ። ቀጥልና ሻውሩ አንዴ የተወሰነ በላበላ ላደርግ ሜት ላደርግ እና አቡ መጥተዋል። ሞዴሬተር ካለ ምናምን ሌላ ሰው የሚገባ ካለ እንድናስገባበት እናንተ ሆናቸው ቀጥ ያ አንቺ እና የሆነች ትንሽ መጽሐፍ ነበረች የቅዱሳን አባቶች አጠር አጠር ያለች እንትን የምታሳይ ማለት ነው የቅዱሳን አባቶች ጽሑፋቸው እና ቅዱስ ባስሌዎስ ከሱ ሲጀምር ቅዱስ ባስሌዎስ እንደዚህ ብሎ ይናገራል። ክርስቶስ ማለት የማይጠልቅ ፀሐይ ነው እና አንተ ሁልጊዜ ወደሱ ወደዛ ፀሐይ ተጠግተ በምስጋና ሙቀው ይላል። በምስጋና ሙቀው ክርስቶስ ማለት የማይጠልቅ ፀሐይ ነው። ስለዚህ ከአንተ የሚጠበቀው ወደዛ ፀሐይ ሄደ ወይም ደግሞ ወደ ፀሐይ በወጣችበት በኩል ሆነ ክርስቶስን በምስጋና መሞቅ ነው ይላል ቅዱስ ባስሌዎስ ማለት ነው። ቅዱስ ዮሐንስ አፈወርቅ ትልቁ ዓለም ላይ የሚደረገው ጦርነት ከራስ ጋር የሚደረግ ጦርነት ነው ይላል። ትልቁ የሚደረገው ጦርነት ሰዎች ከራሳቸው ጋር የሚያደርጉት ጦርነት። አንተ ጎበዝ ከሆንክ መጀመሪያ ራስ ላይ ጦርነትን አውጅበት ይላል። ጎበዝ ከሆንክ አንተ ራስ ላይ ጦርነትን አውጅ፣ ዘሙት፣ ጠጣ፣ አትጹም፣ ብላ፣ እንደ ልብሁን እያለ የሚፈታተንህን የስጋን ጾር መጀመሪያ አሸንፈው። ሰው የመጀመሪያ እርቁ የሚጀምረው ከራሱ ጋር ነው። ሰው የመጀመሪያ እርቁ የሚጀምረው ከራሱ ጋር ሰው ነፍስና ስጋውን እንግዲህ ሰው ማለት የነፍስና የስጋ ውጤት ነው አይደል? ሰው ነፍስና ስጋውን ካስታረቀ ካዋሃደ ነፍስ
በስጋ እንዳትበለጥ የስጋ ፍላጎት አይሎባት እንዳትጠፋ እንዳያደርግ ስጋም ደግሞ በድካም ወደ እግዚአብሔር መንገድ እንዳይቀርብ እንዳያደርግ ነፍስና ስጋን ካስታረቅ ትልቁ ርቅ እሱን ያን ሰዓት ሰማይና ምድርም ከአንተ ጋር ይታረቃሉ ይላል። ያንሳ ሰው ከራሱ ጋር ከታረቀ ሰማይ ምድር ከእሱ ጋር ይታረቃል። ሰው ራሱ ላይ ጦርነትን ካወጀና ራሱን ካሸነፈ ሌላውን ነገር ማሸነፍ አያቅት። ስለዚህ ሰው አስቀድሞ የስጋ ፍላጎቶችን የራሱን ሰው የመጀመሪያ ጠላቱ ራሱ ሰው ነው። እኔ ለመጀመሪያ ሰው ፈተናው የሚጀምረው ከራሱ ነው። ከራሱ ከሚያመነጫቸው ክፉ ሀሳቦች ሰው በራሱ ምኞትና ሀሳብ ተስቦ ይወድቃል። ይሄ ትልቁ ነገር ነውና ሰዎች ራሳቸውን ሲያሸንፉ ሌላውን ነገር ማሸነፍ ይችላል ለዛ ነው ቅዱስ ዮሐንስ አፈወርቅ ጎበዝ ከሆኑ ራስ ላይ ጦርነትን አውጅበት ይላል። አትጹም የሚልን አትስገድ የሚልን ቤተክርስቲያን አትሂድ የሚልን አታስቀድስ የሚልን ልክ የቅዳሴ ሰዓት ላይ ኃይለኛ እንቅልፍ ሁላችንም ላይ የሚለቅብንን ያንን ኃይለኛ እንቅልፍ ወደ ቤተክርስቲያን እንዳንሄድ የሚጥልብንን አዚም መጽሐፍ ቅዱስ እንዳናነብ የሚያደርገንን እነዛን ነገሮች ሁሉ ስታሸንፍና ራስህን ስታሸንፍ በስተመጨረሻ ወደ እግዚአብሔር ትቀርባለህ ማለት ነው። እንደውም አባ ገብረ ኪዳ በጣም ደስ ከሚለኝ ንግግራቸው አንዴ ምን አሉ፣ ያለ መጸለይ ችግር እንኳን የሚፈታው በመጸለይ ነው። ገብቷቸው ምን ለማለት ፈልጌ እንደሆነ፣ ያለ መጸለይ ችግር እንኳን የሚፈታው በመጸለይ ነው። አቤቱ ወደ እግዚአብሔር የጸሎትን ኃይል ብርታት ስጠኝ ተብሎ በመጸለይ ነው ይብል የጸሎት ህይወት ራሱ የሚገኘው በጸሎት ነው። ቤተክርስቲያን ያለ መሄድ ችግር የሚፈታው ቤተክርስቲያን በመሄድ ነው። በነገራችን ላይ ሰው ቤተክርስቲያን ያለ መሄድ ችግሩን የሚፈታው ቤተክርስቲያን በመሄድ ነው አይደል? ከዛ ውጭ ነው የሚፈታው። እና ቅድም አኬ በስፋት ሲያነሳ የነበራቸው ነገሮች እነዚህ ክርስቲያናዊ ህይወት በጣም ወሳኞች ናቸው። እያንዳንዳቸው የአባቶቻችን ህይወት በክርስትና ህይወት የታጀበ ነው። ይህን ለማለት ነው። አቡ አንትሽ እንኳን ደህና መጣች። ተቆጣጠርኩት። እንኳን ደህና ቆያችሁን። ሰላም ብያለሁ። ልደቲ ሰላም ብያለሁ። ቃሉ ተሰማለ ወንድሞች። አንቺ እንኳን ደህና መጣ። አሚን አሚን። እሺ አቡ ከባድ ወይ? ደህና ነኩ ተፋሱ። ዛሬ ደግሞ ሞልታል የጠፋሱ አልኩኝ። አንዴ ዛሬ እዚህ ቤት ብገባ ግራ ገባኝ። አንተ ቶፒክ አሰጣጥ ሁሉ ይለያል። አኪ አንድ ነገር ይላል፣ እኔ የራሴ ላይ መስሎኝ አንተ ዝም ብዬ ስቀደድ አኪ እንዲህ ይላል። አስር ጊዜ ከትከቱን ላይ ያለ ነበር እኮ እንዲህ ይላል አኪ። እኔ መች ገባኝ እንደዚህ አልመሰለኝም። ብቻውን ይኖራለንላችሁ ማን ፈቀደላችሁ? እኛ የአኬን ቤት እናስከብራለን። ልደት ለአቡ የሆነ ሀሳብ ስጠው ያውራ፣ ያለዚያ ቀደድ አይቻልም ብለናል። አንተ ግና አስቀድማችሁ የቤቱን ህግና ተለውጧል ምናምን አይባልም። አንተሽ እንግዲህ መለወጡንም አለመለወጡንም ገብተህ ነው የምታረጋግጠው። አንድ ርዕስ ሰጠንና እኔ አንድ አራት አምስት ሀሳብ አላነሳውም። ለአምስት ሰው የሚሆን ሀሳብ ማለት ለብቻ አቡ አኪም ቆጥሮ ይሄንም ራሱን የቻለ ርዕስ ነው አለ። ይሄም ራሱን የቻለ እኔ የተናገርኩትም ማለት ነው። አንድ ነገር ተናገር ብሎ ይህም አንድ ሰው ማውራት የሚችሉ ሀሳብ ጨረስክበት ሊያወራ አዘጋጅቶ የነበሩ ከዛ ቢጨንቀው ማጠቃላይ ያልሰጠበትን በእኔው ሀሳብ። ልደት ግን በጣም ኮምቦ ነኝ እያልክ ነው። ሁሉም በአንድ ዛሬ ብዙ ስለማልመጣ እዚህ ቤት ዛሬ ድሉ ልጠቀመ። ያው የማታ ሰው አይደለሁም። አክቹሊ እኔ ቀን ላይ ነው የምገባው ምናልባት በዚህ ሰዓት የወጣውበት ሰዓት ስለሚሆን፣ ስለዚህ አዲስ ሆኖ ያል ይመስለኛል። እና አኬ ሲያነሳ የነበረው ነገር ከኃጢአት ህይወት ጋር ተያይዞ ሰዎች ኃጢአትን እንደምትን አድርገውታል ተላምደውታል አይነት ነገር በቀላሉ ማለት ነው ኖርማላይዝ አድርገውታል። እና ይሄ ነገር እንዴት ይታያል ምናምን እያለ ነበር። እና እዚህ ላይ ሀሳብ ብሰጥበት ማለት አሁን በጣም በርካታ ክርስቲያኖች ጋር ያለ ድክመት ነው ብዬ አስባለሁ፣ ኃጢአትን መልመድ ማለት ነው። እና አንዳንድ ጊዜ አንድ ኃጢአት መጀመሪያ ላይ ኃጢአትነቱ ልታውቀው ትችላለህ፣ ውስጥ ሳይፈቅድ ልታደርገው ትችላለህ። በሂደት ግን ያንን እየለመድከው ትሄድና ለአእምሮህ ያ ነገር በጣም ኖርማል ይሆነ እና በቃ ኃጢአትነቱንም ትዘነገዋለህ። እና ብዙዎቻችን ደግሞ በእንደዚህ አይነት ድክመት ውስጥ ያለን በርካታ ክርስቲያኖች አለን። እና ከዚህ ድክመት የምንወጣው ቅድም አንተም እያነሳ የነበርካቸው መሰረታዊ ነገሮች አሉ። በቃ ወደ እግዚአብሔር የበለጠ መቅረብ ማለት በቃ በተለይ ደግሞ እያደረግን ያለነው ነገር ኃጢአትነቱን ማወቅ
እሱን ማስተዋል ምንድን ነው የሚባለው፣ ችግሩን ማወቅ የመፍትሄው አንድ አካል ነው እንደሚባለው ማለት ነው። ቢያንስ ድክመት ውስጥ እንዳለን፣ ቢያንስ ኃጢአት ውስጥ እንዳለን ልንገነዘብና ልንረድ ይገባል። ከዛ ድክመታችን መነሳት እንዳለብን፣ ከዛ ውድቀታችን መነሳት እንዳለብን በልባችን በቃ ልናምን ይገባል። በጣም ብዙ ሰዎች አሉ ማለት እኔ ኃጢአተኛ ነኝ እንላለን፣ ግን መነሳቱን ግን አንፈልግም። ከዛ ድክመት ከዛ ውድቀት ግን አይ እኔ አልችልም የሚሉ በጣም ብዙ ሰዎች አሉ። አልችልም እኔ ከዚህ ኃጢአት መውጣት አልችልም የሚሉ ማለት ነው። እና የሰይጣን ትልቁ አሸናፊነት እኛም በኃጢአት መጣል ሳይሆን በንሳ እንዳንነሳ ተስፋ ማስቆረጥ ነው። በቃ ከዚህ ነገር መውጣት አልችልም ብለን ተስፋ ስንቆርጥ የሰይጣን ትልቁ ስኬት ነው። አስቡት፣ በቃ ዘላለም ከእሱ ጋር ለመኖር ተፈራረምን በሉት እኮ እኛን ዳግም እንዳንነሳ ተስፋ ካስቆረጠን ማለት ነው። እና በዚህ አይነት ተስፋ መቁረጥ ውስጥ ደግሞ ካለን በቃ እንትን ለእኔ ሊገባል። እሺ ቆይ ቪዲዮ ላብራላችሁ እና ብቻ ግን ይሄ አንዱ ራሱ ይሄ ማለት ከኃጢአቴ መነሳት አልችልም ወይንም ደግሞ ከዚህ ኃጢአት ውስጥ መውጣት አልችልም ብሎ ማሰብ በራሱ በጣም ትልቁ የሰይጣን ስኬት ነው። እና ሰይጣን ስኬተኛ እንደሆነ እንዳይሰማው አንዲት ሰሞኑን ያየኋት በጣም የወደድኳት አባባል ነበረች፣ በእንግሊዝኛ ተጽፋ ያገኘኋት እና ሰይጣን ትላንትን እያስታወሰ በዛው ኃጢአት ውስጥ እንድትቆይ ሲያደርግ አንተ ነገውን አስታውሰው የሚል ማለት ነው። እሱ ትላንትን ሲያስታውሰ አንተ ነገውን አስታውሰው ማለት ምን እንደሚጠብቀው ማለት ነው። ከመጨረሻው ፍርድ በኋላ ለዘለዓለም ምን እንደሚጠብቀው አስታውሰው የሚል እና በቃ ሁልጊዜ የሚያንን ማለት እሱ እኛን ሊጥለን በሞከረ ቁጥር የእሱን ክፋት እያሰብን የበለጠ ወደ እግዚአብሔር እንድንቀርብ መበርታት አለብን። እና በቃ ይሄ ምንድን ነው አልችልም ካልክ በቃ ኦልሬዲ በቃ ሰይጣን ረድቶሃል ማለት ነው። ግን እችላለሁ፣ መነሳት እችላለሁ። እንዴት? ምናልባት እኮ መንገዱ ጠፍቶብህ ይሆናል። ምናልባት ብዙዎቻችን ከለመድነው ኃጢአታችን በብዙ መንገድ ልንወጣ ሞከረን፣ ግን ከብዶን እኮ ትተነዋል። አሁን ምን አልኳችሁ? በብዙ መንገድ ልንወጣ ሞክረን ሰው የእኛ ሙከራን ያልተሳካው ማለት ነው። ስለዚህ ምን እናደርጋለን? እኔ አልቻልኩም አንተ አውጣኝ ብለን እጃችንን ለእግዚአብሔር እንሰጣለን ማለት ነው። እግዚአብሔር ግን ይችላል። እኛ ካልቻልንበት ኃጢአት ማውጣት እግዚአብሔር ይችላል። እንደ 5500 ዘመን ሙሉ ሲያሰቃየን ከነበረው ፈጽሞ ልንወጣ ፈጽሞ ልንላቀቅ ካልቻልነው ኃጢአት እኮ ያላቀቀን እኛ ሳንሆን እርሱ እግዚአብሔር ነው አይደል? ሰው ዛሬም አይደለም የዛሬውን የልማድ ኃጢአታችንን ይቅርና ያንን አዳማዊ ባህሪያችንን ያንን አዳማዊ ውድቀትን አድሶልን አጥቦልን ጽድቅን አለብሶናል። ስለዚህ ከዚህ ከልማድ ኃጢአታችንም እኛ አለመቻላችንን አምነን እርሱ ግን እንደሚችል አምነን ወደ እርሱ እጃችንን ብንዘረጋ እርሱ ግን ሊያወጣን አምላክ ነው። ቅዱስ ዮሐንስ ምዕራፍ አንድ ላይ በጣም ደስ የሚል ሀሳብ ይነግረናል አይደለ? እርሱ በብርሃን እንዳለ እኛም በብርሃን ብንመላለስ ከልጁ ጋር ሕይወት አለን። ነገር ግን በጨለማ ብንመላለስ ክርስቶስ ከኛ ጋር እንዳልሆነ የክርስቶስ የኢየሱስ ክርስቶስ ደም ከኃጢአት ሁሉ እንደሚያነጻ ስለዚህችንም ኧረ በስመ አብ እሺ ስለዚህ ለማናችንም በጣም ደስ የሚል አባባል አለ አይደለ? ከዓለም ሁሉ ይበልጣል። አይደለም ከአንተ ኃጢአት ማለት ነው፣ አይደለም ከአንቺ ኃጢአት፣ ከዓለም ሁሉ ኃጢአት የክርስቶስ ምሕረት ይበልጣል። ስለዚህ የክርስቶስ ምሕረት በታች ነው። ስለዚህ ልባችንን ለይቅርታ ወደ ክርስቶስ ኢየሱስ ካቀረብን እርሱ ይቅር ሊለን የታመነ አምላክ ነው ማለት ነው። ስለዚህ በትልቁ በምንም አይነት ድክመት ውስጥ ብንሆን ወደ እግዚአብሔር ይበቃኛል። መቆራረጥ ጀምራ አንተ ስትመጣ እዛ ነው እንዲያቡ አዲሱ ጋር ኤግዛክትሊ ምልክቱን እያየን ነው ከአሁኑ። በስመ አብ እንዴት ነው ታዲያ የምንቀጥለው? በዚህ መልኩ እናስብበታለን። እና አሳየን፣ አስጎብኘን። ምንድን ነው ወይስ አልተሳካልም? ኧረ ወደዛ ሂድ እንጂ
ፈራንልህ እኮ አንተ አበላለህ፣ ምንም ደስ አይልም። ውሃ ከጎን አለ። ፈጠነ ግን የፈጠነ ነው አኪ የፈጠነ ነው። ምንም አንድ ቦታ ደርሼ መጥቼ ነበር መሀል ላይ አቋርጬው እና ቧሳይ ነው ምንድን ነው እና ቆይ ቆይ፣ ሌላ ቀን ትመርቃለህ። አንተ በጣም ብልጥ አይደለ ዲያኬ፣ ላይቭ ምናምን ልትመረቅ ሂድ፣ የሆነ ነገር ይዘ ቤት ድረስ ላይቭ ዝች አስመርኩት ሀሳቡ ናቴ ቅድም እናወራዋለን ምናምን ያልከውን ሀሳብ አቡ ጀምሮታል። የቱን? ከኃጢአት ጋር ተያይዞ ያለውን ነገር ማለት ያላ ኃጢአት ኖርማላይዝ ማድረግ ምናምን ከዛ ጋር ተያይዞ እናወራ ምናምን አልነበር ያልኩ መጀመሪያ ላይ የመጽሐፍ ቅዱሱ ከሚለው ኦልሬዲ ስለ ህይወት ብዙ ተባለ እና አይ ቲንክ በቂ ይመስለኛል። ስንት ሰዓት ሆነ? አንዴ እስኪ አምስት ሰዓት ከሩ በቃ ሰዓቱም ስለሄደ ዝም ብለን ጠቅለል ለማድረግ ግን እንግዲህ አንዴ እሺ አምስት ሰዓት ከሩ አንዴ ኦኬ። አይ ዋናው ሀሳብ ምንድን ነው እንግዲህ ቪዲዮ የሚሰሩበትም ቅድምም እንዳልኳችሁ አለማችን ላይ ነው። ኦኬ አለማችን ላይ ምን አይነት ነገር አለ? ኃጢአትን ኖርማል የማድረግ ነገር። ኃጢአትን ብዙ ጊዜ ኖርማል ይደረጋሉ። በጣም አደገኛ የሆነው ኃጢአት በዙሪያ ያሉ ጓደኞች ጋር ኖርማል ሊሆን ይችላል። በተለይ ወደ ውጭ ዓለም ስትሄዱ ደግሞ በጣም ከዛም በላይ እና በተለይ በውጭ ያላችሁ ክርስቲያኖች በጣም ጥንቃቄ ልታደርጉ ይገባል። በጣም በተደጋጋሚ ይህን የምናገሩ ለምንድን ነው? ከሰማሁት አንጻር በጣም የሚያስጨንቅ እና የሚያስፈራ ነገር ስላለ ከተወሰኑ ዓመታት በኋላ ምን ልንሆን ነው ያስብላል። እና የጴጥሮስን ምክሩን ሳየው ሁሌም ከዚህ ጋር ስለሚመሳሰልብኝ በጣም ነው የሚያሳስበኝ። ያ ሐዋርያት በነበሩበት ሰዓት የነበሩ ክርስቲያኖች አኗኗሯቸው ይታወቃል። እና ያ አኗኗራቸው ላይ ምን አይነት ነገር ነው የምናየው? ልክ ያው ክርስቲያን በአጭሩ ከአይሁድም ፕላስ ከአህዛብ የሚወጡ ከመሆናቸው አንጻር ምን አይነት ነገር እናይባቸዋለን? በተለይ አብዛኛው ከአህዛብ የሚመጣ ነው። ከአህዛብ ይመጡና በአህዛብ ዘንድ በጣም ኃጢአት አለ። በጣም የሚደረጉ ዘግናኝ የሆኑ ኃጢአቶች አሉ። እና ወደዛ ኃጢአት አትመለሱ ነው ትልልቅ ምክሮች፣ የነ ጳውሎስ ምክር፣ የነ ጴጥሮስ ምክር ወደዛ ኃጢአት አትመለሱ የሚል ነው። እና አሁን ላይ እሱን እናያለን። ምን አይነት ነገርን ሰው አንድ ጊዜ ክርስቲያን ከሆነ በኋላ ከክርስትና ውጪ ያሉ ሰዎች በሚመላለሱበት ልንመላለስ አይገባም። በቃ ትልቁ ቁም ነገር እሱ ነው። እና ያኔ ምን ይሏቸው ነበረ እነ ጴጥሮስ? ኦኬ ከእነርሱ ጋር በዛ በመዳራት ብዛት ስለማትሮጡ እየተሳደቡ ይደነቃሉ ይል ነበረ። እና እነዛ በኃጢአት ልምምድ ውስጥ ያሉ ሰዎች ያዩቸውና ክርስቲያኖቹን ያዩቸውና ሲያዩቸው ከእነሱ ጋር አይሮጡም። በዛ በመዳራት ብዛት፣ በዝሙቱ በምኑ ከእነሱ ጋር አይተባበሯቸውም። እና ይህንን ያዩና ይሰድቧቸዋል። ከእነሱ ጋር በኃጢአት ባለመተባበራቸው ይሰድቧቸዋል። አሁን ላይም በዚች ዘመናችን ላይም የምናየው እሱን ነው። የቱን ነው? እናንተ በኃጢአት ሳትተባበሩ ስትቀሩ የምትሰደቡበት ጊዜ ላይ ነው ያለ ነው። ኦኬ የሆነ ምንፍቅና አይነት ነገሮች ላይ ሄደ አብረ ኢንቮልቭ ካላደረግ የምትሰደብበት ጊዜ ሊመጣ ይችላል። ኦኬ ይሄ ምንም ያልገባው ወይም ሌሎች ጉዳዮች ላይም ቅድም እንዳልኳችሁ ነው። ቆንጂት አይ እኔ ራሴን እጠብቃለሁ፣ እንደዚህ አይነት ዝሙት ውስጥ ነው አልገባም፣ እንዲህ ያለ ነገር ጌታ አይወደውም። ኦኬ ስለ ክርስቶስ ስል እኔ ራሴን በንጽህና እጠብቃለሁ፣ ራሴን ንጹህ አድርጌ ለጌታ አቀርባለሁ ብላ ስትነሳ ሌሎች ቆነጃጅቶች ደግሞ ሌሎች እህቶች ደግሞ ሙር ሊይዙባት ይችላሉ። ኦኬ በነገራችን ላይ ይሄ ቃል የጳውሎስ ነው፣ ይሄን አይደለም። ጳውሎስ ቆነጃጅት ይላችኋል ባይ መጽሐፍ ላይ ስጀምር ጊዜ ቆነጃጅት ነው ያለው። አንተ ቆንጂት እና ብዙ ሆኖበት ነው። ታዲያ ጳውሎስ ብዙ እህቶች ሲሆኑ ቆነጃጅት አላችሁ? እኔ አንዷን ጥይስጠናት ቆንጂት አልኳት እኮ ጳውሎስ በእህትነት ስለሚያይ ቆንጂት ቆንጆ ማለት ቆነጃጅት ይላል። በእህትነት ነው የሚያየው እሱ። ወንድማችን በጣም አታክ እያደረክ ነው። እኔ በምንድን ነው የማየው? አረ በጌታ የሆነ ነገር አታስመስል። በአጎትነት ነው የሚያየው። እለፈው በጣም ከራቀው እውነት ነው። እና ምንድን ነው ሌላ የሴት ጓደኞቿ ለምሳሌ የሆነ አዚብ ሼዝ የሆነ በጣም
እንዴት ነው ያልገባት ያነቃች አይነት ነገር አድርገው ያያትና አንቺ ፋራ እያሉ ሊሰርቧት ይችላሉ። ወንዱንም ልክ እንደዚሁ በወንድ ላይ ደግሞ ጭራሽ ሊብስ ይችላል። ወንዱ ነዋይ እኔ እንደዚህ አይነት የረከሰ ነገር ውስጥ አልገባም፣ የራሴ ከሆነች ሚስት ውጪ የራሴ ሳትሆን ከሌላ ሰው ጋር እንዲህ ያለ ነገርን አልፈጽምም፣ ራሴን የጌታ የተወደደ መስዋዕት አድርጌ ማቅረብ ፈልጋለሁ ለጌታ የተቀደሰ አድርጌ ራሴን ስጋዬን ማቅረብ ለጌታ ማቅረብ ስጋዬን ማቅረብ ፈልጋለሁ ብሎ ቢናገር ምናልባት በዙሪያው ያሉ ሌሎች ወንድሞች በእንደዚህ አይነት ኃጢአት ውስጥ የሚመላለሱ ከሆነ ያንን ወንድም ምን ያህል ሞክ ሊያደርጉበት እንደሚችሉ አስቡ። ይሄ አያሳፍርም? እኔ ክርስቲያን ሆኖ እንደዛ የሚያደርግ ካለ ቅዱስ ሚኪልን በጣም አደገኛ ማለት እንደ ቀልድ ዝም ብለህ ልትቀላለህ ትችል ይሆናል፣ ግን አምርሮ አምርሮ የምርም እንደዚህ ሙድ ለመያዝ የሚሞክር ካለና የምርም እንደውም እንደው በዛ ሰው እንደው በደንብ መማረክ ካልጀመረ እና እሱ ራሱም ከጥፋት መመለስ ካልጀመረ ይሄ ክርስቲያን አይደለም። ኦኬ፣ ክርስትና ዝም ብለህ የሆነ ቤተክርስቲያን ውስጥ የመገኘት ጉዳይ ብቻ አይደለም። ክርስትና የመኖር ጉዳይ ነው፣ የመሆን ጉዳይ ነው። አግናጢዮስ እንደዛ ነው የሚለው። አግናጢዮስ ምጡ ለአንበሳ ይናሽ ሰፋን ሲወቅ ምን ብሎ ነው የሚናገረው? ክርስቲያን ተብዬ መጠራት ሳይሆን ክርስቲያን መሆን ፈልጋለሁ ይላል። ኦኬ፣ ክርስቲያን ተብዬ መጠራት አይደለም መሆን። ክርስትና የመሆን ጉዳይ ነው እንጂ ዝም ብለህ ተብለህ ስለተጠራህም አይደለም። ስለዚህ አንተ ዝም ብለህ ተብለህ የምትጠራ ግን ያልሆንክ ክርስቲያን ነው የምትሆነው፣ እንደዚህ አይነት ወንድ ከሆንክ ማለት ነው። እና እንደዚህ አይነት ወንድ በጣም እንደው በጣም አሳፋሪ ወንድ ነው። ምንድነው ቆንጂትንም እያዩ ራሷን በንጽህና የምጠብቋል ያቺን ኩል የሆነች እውነት እኔ ባይዘ እኔ ለወንድሞችን ክርስቶስን በጣም ደስ የሚሉ እህቶች የወንድሞችን ሚስጥር ለማውጣት ያህል እኔ ኩል እህቶች ናቸው ደስ የሚሉን። እንደው ክርስቶስን ጌታ ብቻ አይደለም ኢቭን ወንድሞች ራሱ ኩል የሆኑ እህቶች እኔ የማይርመጠመጡ እዚህ እዛ ዝም ብሎ እንዲህ ሲሽከረከሩ የማይውሉ ለማጥመድ ሲዞሩ የማይውሉ ኦኬ፣ ራሳቸውን በንጽህና የሚጠብቁ ለጌታ ራሳቸውን አሳልፈው የሚሰጡ በንጽህና ራሳቸውን ለጌታ የሚያቀርቡ እነሱ ወንዶችም በጣም የሚወዷቸውም እነሱ ነው። ፎር ዩር ኢንፎርሜሽን ያው ድንገት እሱ ከጠቀማቸው ድንገት ማለት ነው እህቶች። እና ግን በተቃራኒ ሆኖ እንደዚች ያለች እህት ላይ ሞክ ለማድረግ የሚሞክሩ ሌሎች እህቶች ካሉ ክርስቲያን ተብለው የሚጠሩ ግን ክርስቲያን ያልሆኑ ነው የሚሆኑት። እና ልክ እንደዛ መሆን የለብንም። ኦኬ፣ ይሄንንም ይጨምራል፣ ሁላችንንም ይጨምራል። እንደዚህ የምንሆን ከሆነ አሁን መመለስ ያለብን ጊዜ ላይ ነን። ኦኬ፣ መመለስ አለብን። መለስ ብለን ራሳችንን ማየት ጌታችን ኢየሱስን ማየት መጀመር ያለብን ጊዜ አሁን ነው። ሰው ክርስቶስ ኢየሱስን እንያው፣ እርሱን በመምሰል ህይወት ውስጥ እንኑር። በተቻለን አቅም የቅድስና ህይወት ግድ ነው፣ ያስፈልገናል። በኑሯችሁ ሁሉ ቅዱሳን ሁኑ አለ። ስለዚያ በኑሯችን ሁሉ ቅዱሳን ሆነን መኖር አለብን። ይህንን እድል አሁን ተሰጥቶናል። ይህንን እድል እንጠቀምበት። በቅድስና የመኖርን እድልን ጌታ ከሰጠን ዘን አሁን እንጠቀምበት። በዚህ በምድር ላይ እስካለን ድረስ ይህንን እድል መጠቀም የምንችለው እና ይህንን ብናደርግ መልካም ነው። እናንተ ሰዎች የክርስቶስ ነን የምንል ከሆነ የምርም የክርስቶስ እንሁን። የክርስቶስ የሆኑት እነርሱ ስጋን ከክፉ መሻቱ ጋር ምን አደረጉት? ሰቀሉት። አረ የሚለው የማን የሆኑቱ? የክርስቶስ የሆኑቱ እነርሱ ስጋን ከክፉ መሻቱ ጋር አብረው ሰቀሉት። ስጋን ከክፉ መሻቱ ጋር አብረው መስቀል። የማን ከሆንክ? የክርስቶስ ከሆንክ ማለት ነው። ይህን ለማድረግ የክርስቶስ መሆን ይጠይቃል። አንደበት ላይ የክርስቶስ ነኝ እኔ የኢየሱስ ነኝ ክርስቲያን ነኝ የማለት ጉዳይ ነው። እንደዛ ብቻ አይደለም። የምድርም ደግሞ የክርስቶስ ከሆንክ ስጋን ከክፉ መሻቱ ጋር ትሰቅላለህ። ለኃጢአት ትሞትና ለጽድቅ ትኖራለህ። ምክንያቱም ክርስቶስ ለአንተ በስጋው መከራን ተቀብሎልሃል። በስጋው ለአንተ ክርስቶስ መከራን የተቀበለው ለምንድን ነው ብለናል? እኛ ለጽድቅ እንድንኖር ኦኬ፣ ለጽድቅ ስትኖር የስጋ መከራ ይደርስብሃል። ስለዚ አንተም በዛ በመከራ ትሳተፋለህ ማለት ነው። መከራውን በሚመስል መከራ ትተባበረዋለህ። በመከራው ስንመስለው በክብሩ ደግሞ እንመስሏለን ይላል። በመከራው ከመሰል ነው በክብሩ ደግሞ እንመስሏለን ይላል ጳውሎስ። ሰው በተቻለን አቅም ይህንን ነገር ገንዘብ ልናደርግ ይገባል። እናንተ ሰዎች እንደዛ እሺ፣ እና እንደዛ ነው። አይበቃን? እናንተ ሰዎች አቡኮ ቀጢ አሌት ያሰማልን እንኳን አውርቻለሁ። ምናልባት ልደት የምጨምረው ካለ ጨምር። በመሰረቱ አኬቭ ነገር አንስቶታል። እዚህ ሮሜ ምዕራፍ ስድስት ላይ የሚናገረው ነገር አለ። ቅዱስ ጳውሎስ ለአኬ ቃሌት ያሰማልን መጀመሪያ ምን እንደነበረ ምናምን ይናገርና
ቀጠላ አድርጎ የሚናገረው ነገር አለ። ሮሜ ምዕራፍ 6 ቁጥር 1 ላይ እንግዲህ ምን እንላለን አለ? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ለምን የሞትን ነው ብሎ የሚጀምሩ? ለኃጢአት የሞትን እኛ ወደፊት በእርሱ እንዴት አድርገን እንኖራለን? ስለዚህ አሁን ሰው አዲሱ ማንነት ያገኘው ወደ ክርስቶስ የመጣው ከሞት ወደ ህይወት የመጣው በአዲስ ማንነት እንዲኖር ነው። ስለዚህ በአዲስ ማንነት መኖር ማለት ለኃጢአት ሞቶ ለጽድቅ መኖር ነው ማለት። ስለዚህ ለኃጢአት ሞተን የሞትን እኛ ወደፊት ከእርሱ ጋር እንዴት እንኖራለን? ስለዚህ ከአዳማዊ ማንነታችን ከጎሶቆሎ ባህሪያችን ወደ ክርስቶሳዊ ማንነት ሲያመጣን በአዲስ ህይወት እንድንኖር እያደረገን ነው ማለት። ሰው አዲሱ ማንነት ኦፍኮርስ በኃጢአት አይወድቅም፣ አይደለም እኮ ነገራችን፣ በኃጢአት አይወድቅም። ግን ትልቁ ነገር ምንድን ነው? ጸጋ ተቀብሏል፣ ልጅነትን አግኝቷል። በቀላሉ በኃጢአት ተጠልፎ የሚወድቅ ማንነት አይደለም ያለው። በኃጢአት እንኳን ቢወድቅ በኃጢአት ከውድቀት የሚነሳባቸው መንገዶች ግን አሉት። ቅድማውን በጣም በጥልቀት ሲነገር ከነበረው ነገር አንጻር ሰው በመጀመሪያ ደረጃ መውጣት ያለበት ከምንድን ነው? ከልምድ ኃጢአት ነው። ነገራችን ይሄ ልምድ ኃጢአት የሚባል ነገር አለ። ሱስ የሚሆን ኃጢአት የሚደጋገም ሰዎች ደግሞ የሚሉት ህይወታቸው ውስጥ የሚመጣ ማሸነፍ አቃተን ብለው እጅ እስከ መስጠት ድረስ የሚደርሱበት እና ደግሞ ለሰው አውጥቶ እንኳን ለመናገር የሚከብዳቸው ለሰው አውጥቶ ለመናገር ለካህን አውጥቶ ለመናገር ደፍሮ ለምን ለማውራት እንኳን የሚከብድ ግን በውስጡ አምቆ የያዘው ግን አብሮት እየታገለው ያለ ኃጢአት ይኖራል። አብዛኛው ሳይሆን የልምድ ኃጢአት በቃ ሳይ ወደደም ጠላም በግድ እዛ ነገር ውስጥ እንዲኖር እንዲቆይ ያደርገዋል። አሁን የዛን ሰዓት ላይ የሰው ልጆች መመልከት ያለባቸው ምንድን ነው? ሰው ኃጢአትን የሚያሸንፈው አንድ በሁለት መንገድ ነው። አንደኛው የክርስቶስን ፍቅር ለክርስቶስ ለሱ የከፈለለትን መከራ በማሰብ አንድ ክርስቶስን በመመልከት ክርስቶስ ለሱ የከፈለውን መስዋዕትነት በማሰብ ስለ ክርስቶስ ሲል ስለ ክርስቶስ ፍቅር ሲል ምን ያደርጋል ማለት ነው? ከዚህ ኃጢአት ይሸሻል። ሌላኛ ነፃ ፈቃድን በመቆጣጠር ሰው ነፃ ፈቃዱን ከተቆጣጠረ ምን ያደርጋል ማለት ነው? ከኃጢአት መሸሽ ይችላል። ስጋ የሚያመጣልህን ሀሳብ በአእምሮ ውስጥ የሚመላለሱትን ነገሮች ሁሉ ነገር ልተግብራቸው ላድርጋቸው ልኑራቸው ናም ካልክ የዛ ነገር እስረኛ ባሪያ ነው። ለዛ ነው ጳውሎስ የኃጢአት ባሪያዎች አትሁኑ ይላል። ሰዎች የኃጢአት ባሪያዎች እንዳይሆኑ ይናገራል ቅዱስ ጳውሎስ። የኃጢአት ባሪያ መሆን ማለት ነው በኃጢአት ስር ተገዢ መሆን፣ በገዛ ፈቃድ የዛ ኃጢአት ባሪያ መሆን፣ ወዶ ፈቅዶ ነፃ ፈቃድን አስገዝቶ ማለት ነው። በቃ እዛ ቦታ ላይ መገኘት፣ ሁሌ ያን ነገር ደግሞ ማድረግ፣ ይሄ የኃጢአት ባርነት መሆን ነው። አሁን ቅዱስ ጳውሎስ ገላትያ እዚሁ ሮሜ ምዕራፍ 6 ላይ ምን ብሎ ነው የሚናገረው? ብልቶቻችሁን የአመፅ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ ይላል። ስለዚህ ሰውነታችን ነው ማለት ነው። አይንም እጅም የትኛውንም ነገር የሰው አካል የተባሉት እያንዳንዱ ነገር ብልቶቻችሁን የአመፅ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። ለምሳሌ አይን ከሆነ የመጀመሪያው ኃጢአት፣ በእርግጥ በመጀመሪያ ደረጃ ከስሜት ህዋሳቶቻችን ሁሉ ቀድሞ ወደ ኃጢአት የሚመራ ትልቁ ለኃጢአት ተጋላጭ የሚያደርገን የሰው ልጅ አይኑ ነው። በአይኑ የሚመለከተው ነገር ነው ወደ ህሊና ውስጥ አስገብቶ ትርጉም እንዲሰጠው የሚያደርገው። ትርጉም እንዲሰጠው ካደረገ በኋላ ተመልሶ እንዲተገብረው የሚያደርገው ትልቁ ሮል የሚጫወተው ሰው ከሚያየው ነገር አንጻር ነው። ሰው ኃጢአትን በአይኑ ያያል፣ የሆነ ነገር በአይኑ ይመለከታል። የተመለከተውን ነገር ህሊና ውስጥ ምን እንዲሆን ያደርጋል ማለት ነው፣ ትርጉም እንዲሰጠው ያደርግና በዛ ነገር ውስጥ እንዲቆይ ያደርገዋል። ለዛ ነው ቅዱስ ጳውሎስ ብልቶቻችሁን የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ ይላል። ለምሳሌ በዚህ ዘመን እንደምታዩት አብዛኛው ሰው ከሚያየው ነገር አንጻር በጣም ብዙ ፈተናዎች ይደርስበታል አይደል? በሚመለከተው ነገር አንጻር ይወድቃል፣ ይሰናከል። ወንዱም እንደዛው፣ ሴቱም እንደዛው። አሁን በዚህ ሰዓት ትልቁ የሰው ልጆች ሁሉ ፈተና የሚሆነው ዝሙት ነው። የሰው ልጆችን በጣም ይጎዳል። ለዝሙት የመጀመሪያው ተጋላጭነት ከምን የሚመነጭ ነው? በአይን ከማየት የሚመጣ ነገር። ሰዎች በአይናቸው የሚመለከቱትን ነገር መጽሐፍ ቅዱስ ላይ እንኳን ምንድን ነው የሚለው? ሔዋን ዕፀ በለሱን በአይኗ ስታየው የሚበላ እንደሆነ ምን አደረገች? ለመብላት የሚማርክ እንደሆነ አወቀች። በአይኗ ስታየው ማረካት። ስለዚህ ሰው በአይኑ ተጋላጭ ነው። ስለዚህ አይኑን የኃጢአት ጦር ዕቃ አድርጎ መጠቀም የለበትም። እጆቹን፣ ሌላዎቹንም የሰውነቱን አካላት የሰው ልጅ የኃጢአት ባሪያ ማድረግ የለበትም። ቅዱስ ጳውሎስ እንግዲህ ይህንን ነው የሚናገረው እና መጨረሻ ቀጠለ ብሎ ደግሞ የሚናገር ነገር ግን ከሙታን ተለይታችሁ በህይወት እንደምትኖሩ ራሳችሁን ግን ለእግዚአብሔር አቅርቡ ይላል። ራሳችሁን ለእግዚአብሔር አቅርቡ፣ ብልቶቻችሁም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቧቸው፣ ለኃጢአት አታቅርቧቸው ካለ በኋላ ግን ደግሞ ለምን አቅርቧቸዋል? ለሚንዋይ
ለጽድቅ ደግሞ አቅርቧቸዋል። ለምሳሌ ለጽድቅ ማቅረብ ማለት ማለት ክፉ በሚያይ አይን ክፉ መልካም ነገር መመልከት፣ ክፉ በሰማው ጆሮ መልካም ነገርን ለመስማት መሞከር፣ ክፉ ቦታ የሚያራምድህን እግርህን ወደ መልካም ቦታ እንዲያራምድ ማድረግ፣ ሰዎች ላይ እንድትሰነዝር የሚያደርግህን እጅህ ወደ እግዚአብሔር ለመዘርጋት መሞከር። ስለዚህ ለኃጢአት የተጠቀምከውን ሰውነትህን ወይም አካልህን በንስሐ መልሰ ወደ ምን ማምጣት ነው ማለት ነው? የጽድቅ የጦር ዕቃ ለማድረግ ተንበርክኮ መጸለይ ያልቻለ ጉልበት ተንበርክኮ እንዲጸለይ ማድረግ። ሰውነታችን የዝሙት ጦር ከሚሆን አምጥተን ለምንድን ነው ለምን ማድረግ አለብን? ለመልካም ወይም ደግሞ የጽድቅ ዕቃ ጦር ማድረግ መቻል አለብን። ኃጢአት አይገዛችሁምና ከጸጋ በታች እንጂ ከህግ በታች አይደላችሁ። አሁን በአዲስ ኪዳን ትልቁ ነገር ኃጢአት አይገዛችሁም በነሴንስ ኃጢአት አይገዛችሁም ማለት የምርም እናንተ የኃጢአት ባሪያዎች አይደላችሁም፣ ግን በነፃ ፈቃዳችሁ ግን ምን ትላላችሁ? ከተቀበልነው ጸጋ አንጻር ኃጢአት አይገዛንም፣ በገዛ ፈቃዳችን ግን መገዛት ግን እንችላለን። ጋይስ ልዩነቱን ማወቅ መቻላለሁ። ከእግዚአብሔር አንጻር እግዚአብሔር ለሰዎች ከሰጠው ጸጋ አንጻር ሲነገርና እኛ ያንን ጸጋ ተቀብለን ፕራክቲካሊ ተግባራዊ ማድረግ ላይ ልዩነት አለ። ኦፍኮርስ የተቀበልነው ጸጋ ለኃጢአት እንዳንገዛ የሚያደርግ ነው። ያ ማለት ግን ማለት ነው ያ ማለት ግን